አምባሳደር ፍስሐ አቶ ናምን ጤና ይስጥልኝ እንደምንድናችሁ እንደምን ዋላችሁ? እግዚአብሔር ይመስገን አመሰግናለሁ። እኔም በጣም አመሰግናለሁኝ ለሁለታችሁም ለጊዜያችሁ። እስቲ በቅድሚያ አድማጭ ማንነታችሁን በደንብ እንዲረዳልኝ ራሳችሁን አስተዋውቁልኝ። ከአምባሳደር ፍስሐ ልጀምር። በጣም አመሰግናለሁ አቶ ሰለሞን። ፍስሐ አስገደው እባላለሁ። ወደ 26 ዓመት በኢህአዴግ መንግስት በተለያዩ እርከኖች በውጭ ጉዳይ ሚኒስቴር ሰራተኛ ነበርኩኝ። አሁን ባለውበት ከተማ ኒውዮርክ በተባበሩት መንግስታት በምክትልና በአምባሳደርነት ዋሽንግተን ምክትል አምባሳደር ሆኜ አገልግያለሁ። ከዛ ደግሞ በርሊንና እስራኤል ባለሙሉስታን አምባሳደር ሆኜ እስከ ፈረንጆች 2016 ሰርቻለሁ። ከዛ ዋና መስሪያ ቤትም በዲሬክተር ጀነራልነት አገልግዬ በራሴ ፍላጎት በጥሮታ ተገልዬ መቀሌ ነው የምኖረው። በጣም አመሰግናለሁ አምባሳደር። አሁን ግን ያሉት ኒውዮርክ ነው? አሁን ያሉት ኒውዮርክ ነው። ከመጣሁ አንድ ወር ተኩል እንደዚህ ሆነ። በግል ጉዳይ ነው የመጡት ወይስ? በግል ጉዳይ። እሺ፣ አመሰግናለሁ አምባሳደር። አቶ ናምን። አመሰግናለሁ። እኔ ናምን ዘለቀ ነኝ። ከ1992 ህወሓት ኢትዮጵያን ከተቆጣጠረ አንድ አመት በኋላ ጀምሮ በዚህ ትግል ውስጥ አቶ ሰለሞን እንደምታውቀው ነበርኩኝ። በውጭው በሚደረገው እንቅስቃሴ ግንባር ቀደም ሚና ካላቸው ኢትዮጵያን አንዱ ነበርኩ ለማለት ይቻላል። በርካታ የሰብአዊ መብትና የዴሞክራሲ ድርጅቶችን በማቋቋም ከጓደኞቼ ጋር የእነ አምባሳደር ፍስሐን ስርዓት ስንታገል ነበር። በኋላም ዛሬ 12 ዓመት የኢሳት ስራ አስፈጻሚ ሆኜ ለ5 ዓመት አገልግያለሁ። በተጨማሪም የአርበኞች ግንቦት ሰባት ከፍተኛ አመራር እና የውጭ ጉዳይ ኃላፊ በመሆን እስከ 2019 ለውጡ ከመጣ ከአንድ አመት በኋላ ድርጅቱ ከስሞ ሌላ የፖለቲካ ድርጅት ስለሚመሰረት ቀደም ብዬ በራሴ ፈቃድ ለቅቄ ከተደራጀ የፖለቲካ እንቅስቃሴ ወጥቼ ባለፉት 25 ዓመታት በዚህ ትግል ኦልሞስት ፉል ታይም ብዙ መስዋዕትነት ስለከፈልን እስቲ እንግዲህ ደግሞ ለውጥ መጥቷልና ወደ ራሳችን ጉዳይ እናተኩር፣ ወደ ቤተሰባችን፣ ወደ ስራችን፣ ሌላም በ25 ዓመት ውስጥ ነገ ዛሬ እየተባለ የቀሩትን ጉዳዮች ላይ እናተኩር ብለን እንግዲህ ከፖለቲካው እንቅስቃሴ ራሳችንን አውጥተን ነበር። ነገር ግን የሀገራችን ችግር ተፈታ ሲባል ተመልሶ ጭቃ የሚሆንበት ነው። አሁን የተፈጠረውም ሁኔታ ከዛው ጋር የሚሆን ነው። በዚህ ምክንያት አሁን በሙሉ ኃይሌ አሁን ያለውን ሁኔታ ዓለም አቀፍ ማህበረሰቡ እንዲገነዘብ የበኩሌን አስተዋጽኦ በተለያየ ደረጃ ለማድረግ እየሞከርኩ ነው። እንዲህ የተደራጀ የፖለቲካ እንቅስቃሴ ከወጣ አንድ አመት ተኩል ሆኗል። አመሰግናለሁኝ ሁለታችሁንም። እንግዲህ ለሁለታችሁም የሀገር ጉዳይ ነው። የቆያችሁበት እንቅስቃሴ ነው ያለው በተለያየ አቅጣጫና በተለያየ መጠንም ቢሆን እንግዲህ አሁን አገሪቱ እጅግ አሳዛኝ በሆነ ሁኔታ ወደ ግጭት፣ ወደ ግልጽ ደም መፋሰስ ሁኔታ ገብታለች። የብዙዎችን ልብ የሰበረ ብዙዎችን እያሳዘነ ያለ ሁኔታ ነው። እናንተን የምጠይቃችሁ አሁን በምታደርጓቸው ንግግሮች፣ በምታንሸራሽሯቸው ሀሳቦች፣ ከተለያዩ አቅጣጫዎች በምታነሷቸው ነጥቦች ገንቢ የሆነ ውጤት ከዚህ ውይይት ይዘን እንወጣለን፣ ለሕዝብና ለሀገር የሚጠቅም ሀሳቦችን ታንሸራሽራላችሁ በሚል እምነት ነው። ሌላው የምጠይቃችሁ ነገር ሀሳቦቻችሁን ካለን የሬዲዮ ጊዜ አኳያ ሰብሰብ እያደረጋችሁ ብታቀርቡልኝ ጠይቃለሁኝ። እንግዲህ እንደምትመለከቱት አሁን ካለችበት ሁኔታ ሀገሪቱ መውጣት እንድትችል በብዙ አቅጣጫዎች ጥረት እየተደረጉ ነው። አንዱም ፌዴራል መንግስቱንና የህወሓትን መሪዎች አቀራርቦ የማነጋገርና የንግግር መፍትሄ፣ ሰላማዊ መፍትሄ የመፈለግ ጥረት እየተደረገ ነው በዓለም አቀፍ ደረጃም። በዚህ ሁኔታ ግን በሁለቱም በኩል ፈቃደኝነት አይታይም። በኢትዮጵያ ፌዴራል መንግስት በኩልም ይሄ የሀገር ውስጥ ጉዳይ ነው፣ የውጭውን የሚመለከት አይደለም፣ የውጭ ጣልቃ ገብነት የሚመለከት አይደለም እያለ ነው እስከ ዛሬው ቀን ድረስ፣ ዛሬ አርብ ማለት ነው። በህወሓት መሪዎችም በኩል ለዛ ንግግር ዝግጁነት ያለ አይመስልም። እስቲ ከአምባሳደር ፍስሐ ልነሳና ይሄንን ሁኔታ እንዴት ነው የሚመለከቱት? አመሰግናለሁ። ሲጀመር አንተ እንዳልከው እኔ በግሌ ስለ ሀገራችን ስለ ኢትዮጵያ በአሁኑ ሰዓት በዚህ እድሜ ስለ ጦርነትና ስለ መጠፋፋት እናገራለሁ አስባለሁ ብዬ የማላልመው ነገር ነበረ። በግልጽ ለመናገር ያለፈው ሁኔታ የተለያየ ትርክትም ቢኖር ወደ ታሪክ ለመቀየር፣ ለመጻፍ፣ ለልጆች ለማስተላለፍ ኢትዮጵያኖች ያሳለፍነው የደም መፋሰስ አብቅቶለታል ብዬ ያሰብኩበት ጊዜ ነው እንደገና ሀገራችን እየገባችው እና እውነትም ያሳዝናል። እውነትም ለመጪው ትውልድ የምናስተላልፈው ነገር እያለቀብን ነው። ስለሆነም ጦርነቱ
ማናችንም ፈልገው ነገር አይደለም። በየቀኑ ኢትዮጵያኖች ያለቁ ናቸው፣ ህጻናት እየሞቱ ናቸው፣ እየተላመድነው ነው። የትግራይ ህዝብ በአሁኑ ሰዓት ይህንን አልጠበቀም። ብዙ ነገር አሳልፈዋል እንደሌላው የኢትዮጵያ ህዝብ። በተለይ ደግሞ በደርግ ሰዓት ያሳለፈው ችግርና ያሳለፍነው ጭንቀት ያሳለፍነው መስዋዕት እናውቀዋለን። ይህ ካልኩ ዘንዳ ይቅርታ አድርግልኝና አቶ ሰሎሞን፣ የሰላም ስምምነት በተመለከተ በሁለቱም በኩል ግትርነት ይታያል የተባለው እኔ ትክክል አይመስለኝም። እዚህ ከመምጣቴ በፊት እኔ መቀሌ ውዬ ገና ጦርነቱ ከመጀመሩ በፊት ሁኔታዎች እየተባባሱ ሲሄዱ በጠረጴዛ ዙሪያ እንዴት መነጋገር እንደሚቻል የትግራይን መንግስት ስንመክርና ስናማክር የነበረበት ሁኔታ ነው። በጽሁፍ በመግለጫ ለመንግስታት የበተን ነው፣ ለዓለም አቀፍ ሚዲያ የበተን ነው። ጉዳዩ በጠረጴዛ ዙሪያ መታየት አለበት። ያኔ እንዳውም ጦርነት ሳይጀመር የነበረው አነጋጋሪ ጉዳይ የጠረጴዛ ዙሪያ የምትሉት ድርድር የምትሉት በህወሀትና በብልጽግና ፓርቲ ነው ወይ ሲባል፣ ያደለም ጉዳዩ ሀገራዊ ጉዳይ ስለሆነ በትግራይና በማዕከላዊ መንግስት ያለው ችግር የዚህ አንዱ ችግር መገለጫ ነው እንጂ ህወሀትና ብልጽግና ፓርቲ ብቻ የኢትዮጵያን ችግር ሊፈቱት አይችሉም ስንል ነው የቆየ። ዛሬም ላረጋግጥ ለምፈልገው ያለምንም ቅድመ ሁኔታ የትግራይ መንግስት ህወሀት ለሰላማዊ ድርድር ዝግጁ ነው። በሬፈርድ እያስቀመጥኩ ነው። አንድም በአውሮፓ ህብረት ተጠይቀናል። በተባበሩት መንግስታት ድርጅት እዚህ እያነጋገርኳቸው ነኝ። ያለምንም ቅድመ ሁኔታ ጦርነቱ መቆም አለበት። አለመታደል ሆኖ ግን የምንሰማው ያለን ህወሀት ይህንን የሚለው ያለ በመሬት ላይ የተሸነፈ ስለሆነ ጦርነቱ በማዕከላዊ መንግስት የበላይነት ስለሚጠናቀቅ ነው እየተባለ ነው እና ይህንን ሬከርድ ነው ለአፍሪካ ህብረት መጀመሪያ ደብዳቤ የጻፈው የትግራይ ክልል ተሰነሰረ ያደርግ አደራደሩን ብሎ ጦርነቱ ከመጀመሩ በፊት እንኳንስ አክቲቭ የሆነ ጦርነት ተጀምሮ እና በሁለቱም በኩል ነው የሚባለው ነገር ትክክለኛ ያለው አይደለም፣ ፌርም አይደለም። የአፍሪካ ህብረት እኮ ገና ህወሀትን አፕሮች ሲያደርግ ከአዲስ አበባ ነው መልስ የሚሰጠው ያለ። ቅድም እንዳልከው በዛሬ ሁለትም አነጋግረው አንቀበላችሁም ብለውናል እየተባለ ነው። አቶ ነአምን፣ እሺ አመሰግናለሁ። እኔም እንደ አምባሳደር ፍስሐ ዛሬ ለሚፈሰው ደም ለሚሰቃየው ህዝባችን የትግራይ ህዝብ በተለይ ትልቁን ስቃይ እየተሸከመ ነው። ጦርነቱ የሚካሄደው እዛ አካባቢ ስለሆነ ብዙ ዜጎቻችን ሞተዋል፣ ተሰደዋል። በጣም የሚያሳዝን ነው በእውነቱ። ነገር ግን ደግሞ ሀቅን መጋፈጥ እና እውነታን መቀበል ነው። ግን ትልቁ የህወሓት ችግር ፈረንጆች በስነ ልቦናው ኮግኒቲቭ ዲዞናንስ የሚባለው ይመስለኛል። የስነ ልቦና ትልቅ ክፍተት ወይ ስንጥቅ እውነታ ነባራዊ እውነታ አንድ ነው የሚያሳይ ነገር፣ ግን ያንን ለመቀበብ አለመቻል ነው ትልቁ ችግር። እና ከዛ ጋር ለመታረቅ ከመጣው ለውጥ ጋር ለመታረቅ ስላልቻሉ አሁን አይደለም ይሄ ጉዳይ ገና ሁለት ዓመት ጀምሮ እኛ ብዙ የምናውቀው መረጃ ስላለ ነው በይፋ ከሚደረገው ጭምር ገና ከሁለት ዓመት ተኩል ጀምሮ የህወሓት መሪዎች በተለይ ነባሮቹ ዶክተር ደብረጽዮን ሳይሆኑ ቀደም ብለው የነበሩት እና ትልቅ ተጽዕኖ ፈጣሪ የሚባሉት እነ ስብሐት ነጋ፣ እነ ስዩም የማጥላላት ዘመቻና ከፍተኛ የሆነ ዘመቻ በለውጡ መሪዎች እና በፌዴራል መንግስቱ ላይ ማካሄድ ነው የጀመሩት። ከዛ በኋላ በተከታታይ ብዙ ጠባጫሪ የሆኑ ሀገሪቱን የሚያናጉ ሰላምን የሚያደፈርሱ ህዝብ ለህዝብ ብሔር ለብሔር የሚያጋጩ የፌዴራል መንግስቱን ቅቡልነትና ሌጂትመሲውን የሚንዱና የሚሸረሽሩ ነገሮችን ሲያካሄዱ ነበር እና ከጅምሩም ይህንን ለውጥ ህወሓት የህወሓት መሪዎች በተለይ የተወሰኑት እዛ ውስጥ ያሉት ነባሮቹ፣ የተወሰኑት ደግሞ በወንጀል የሚፈለጉት እነ ጌታቸው አሰፋ ይህንን ለውጥ አልተቀበሉም። በፊት የነበራቸውን የፖለቲካ፣ የኢኮኖሚ፣ በሚሊተሪው፣ በሴኪሪቲው የነበራቸውን የበላይነት የአንበሳ ድርሻ ስላጡ እና በእኩልነት መኖርን ለመቀበል ስላልቻሉ ይሄ የሚካሄደው ሪፎርም የሚካሄደው ለውጥ ደግሞ በፊት የነበራቸውን የበላይነት እየሸረሸረ እነሱን እንደሌላው እኩል የሚያደርግ እንጂ የበላይ ስለማያደርጋቸው ከጅምሩ ነው ኢትዮጵያ ውስጥ ችግር መፍጠር የጀመሩ። ይሄ ባይቾይዝ የተደረገ ነው። ከእውነታ ጋር መሄድ ስላልተቻለ ለውጡን መቀበል ስላልቻሉ ከጅምሩ ዛሬ የመጣው እኮ የእነሱ አካሄድ የሁለት ዓመት ሄዶ የመጨረሻው ክላይማክስ የመጨረሻው ደረጃ ላይ ስለደረሰ ነው። አሁን ደግሞ ለንግግር ለድርድር በፍጹም እምቢ የሚለው ፌዴራል መንግስቱ ጀስቲፋይድ ነው። ሞራሊ፣ ሌጋሊ፣ ፖለቲካሊ አንድ ፌዴራል አገር የትኛውም ራሱን የሚያከብር አገር በስሩ ላሉት ቴሪቶሪዎች ወይም ግዛቶች ሁሉ ኃላፊነት ያለበት ሀገር፣ በየትኛው ሀገር ነው የፌዴራል ሰራዊት በትግራይ የትግራይን ህዝብ 20 ዓመት ሲጠብቅ የነበረ
በራሳቸው በጌታቸው ሰይኩቱሬ ነበር የህዋት ታጋይ አድሚሽን ፕሪኤምፕቲቭ ስትራይክ አርገናል እንደ እስራኤል አረቦች ሀገር ብሎ የተናገረ ነው። ስለዚህ ፌደራል መንግስቱ አልደራደርም ከነኚህ ሮግ ከሆነ አሸባሪ ጁንታ ጋር ቢል ኢት ኢዝ ጀስቲፋይድ። አሜሪካ አይደራደርም፣ እንግሊዝ አይደራደርም ከእንደዚህ አይነት ግሩፕ ጋር ድርድር ሊኖር አይችልም። ቢኮዝ ዴይ ሃቭ ቫዮሌትድ ሁሉንም መጽሐፉ ላይ ያለውን ሩል ቫዮሌት ሲያረጉ እንደውም ዶክተር አብይን ነው የምከሰው ክሪቲክ ማረገው ኤክስትሪምሊ ጌታቸው አሰፋን አንሰጥም ሲሉ ፌደራል ዋራንት ሲሉ የዛን ጊዜ ነበር አክሽን መወሰድ የነበረበት አጌንስ የቲፒኤልኤፍ ሊደርሺፕ የዛን ጊዜ ነበር። ግን በከፍተኛ ትግስ ታይቶ በማይታወቅ ሆደ ሰፊነት ሲያስታምሙ ራሳቸውን ያደረጁ አርባን ጎሬላ እንደሚያደረጁ አዲስ አበባ ውስጥ እኮ እኔ አውቃለሁ። አንድ ዛሬ ሰርቤት ውስጥ ያለ ተቃዋሚ ወዳጄ ብዙ አመት የሰራው ቤቱ ጋብዞኝ እኮ ሄዶ የእንግሊዝ መንግስት የደነ ሰዎች እንኳን ቲፒኤልኤፍ መሳሪያ ያከማቸና አርባን ጎሬላ እያደረጀ እንደሆነ ላሁን የከተማ ሽምቁጊያ እኔ ማቆ ብዙ መረጃ አለ። 23 የደንነት አባላት የዛሬ አመት መረጃ ከብሔራዊ ደንነት ያስተላልፉ የቲፒኤልኤፍ ሰዎች ዘውስ ያሉ መቀሌ ያስተላልፉ ከማሰር ከሰራ ነው ያገሏቸው። እኛ የገባ ብዙ መረጃ አለ። ይሄ ነገር አሁን የመጣ አይደለም፣ ስለ ፌደራሊዝም አይደለም፣ ስለሌላም አይደለም። እነሱ ያጡትን ሄጀመኒ ዶሚኔሽን በኢትዮጵያ ላይ ከጅምሩም ኢትዮጵያን ካልገዛን ትግራይን ገንጥለን ግሬተር ትግራይ ወይ ታላቋ ትግራይ መሰረታለን የሚል አጀንዳ ያለው እጅግ አደገኛ የሆነ ኢትዮጵያን በበላይነት ሲገዛ ብዙ አይነት ወንጀል ሲፈጽም ሲበዘብር ሲዘርፍ አንዱ የሆነ ፕሪቪሌጅ አንዱ የሆነ ስልጣን ሞኖፖሊ ዞ የትግራይን ህዝብ እንኳን የማይወክል በ6% ፖፑሌሽን ይሄ ደግሞ ስታቲስቲካሊ እንትን ያለ ነው። በአጠቃላይ ብዙ ነገር በሞኖፖሊ ዞ የኖረ ድርጅት በኩልነት ኑር ትግራይን አስተዳደር ተብሎ ያ ጎልደን ፓራሹት የወርቃማ ፓራሹት ነው የተሰጠው። ማንም ይሄን የሚያደርግ የለም። ማንም ወያኔ ቲፒኤልኤፍ ያደረገውን 2 years of destabilization provocation ቤሊጀረንስ በየጊዜው እኔ የዛሬ አመት ጽፌ ያለው በዛሃበሻ ላይ አቶ ሰለሞን ዛሃበሻ ላይ ወጥቶ ጌታቸው ረዳ ምንድነው ያለው የራሳችንን አገረ መንግስት ራሱ ህዋትም ያወጣው ስቴትመንት አገረ መንግስት እንመሰርታለን ሲሉ የነበሩ ሰዎች ናቸው። እነሱ በኩልነት ከኢትዮጵያ ጋር ለመኖር ሰብእናቸው ቅድም ያልኩት ኮግኒቲቭ ዲዞናንስ ያልኩት የስነ ልቦና ሁኔታቸው ነባራዊ ሁኔታ ለመቀበል ሁኔታቸው በፍጹም የሚፈቅድላቸው ሰዎች አይደሉም። ችግሩ ከዛ ከስነ ልቦና ነው እንዴ? አሁን ራሱ ዶክተር ደብረጽዮን ምንድነው ሲለን የነበረው ህዝብን ማንበርከክ አይቻልም በተለይ የትግራይን ህዝብ ይላል። ምን ማለት ነው ትግራይ ህዝብ? ሌላው ያው መለስም እንዳለው ወርቅ ህዝብ ነው ወይ ትግሬዎች የተለዩ ኢትዮጵያኖች ናቸው? ጌታቸው ሴኩተሪ ምንድነው ያለው እንደ እስራኤል እኛ አረብ ነን እሱ እስራኤል ነው? እንዲህ አይነት ሜንታሊቲ ከዚህ ስነ ልቦና ነው ችግሩ የሚጀምረው። የፌደራሊዝም ቅብጥስዮ ሌላው ማጭበርበሪያ ነው። በኢትዮጵያ ላይ ከፍተኛ የሆነ ያላቀማቸው ያለቁጥራቸው በትግራይ ህዝብ ስም ሲነግዱና ሁሉን ነገር በበላይነት ያዙበት ሁኔታ ነበር። ያ ሁኔታ ተለወጠ፣ ያንን መቀበል አልቻሉም። ይሄ ነው ዋናው አንኳሩ የችግሩ እምብርት። ሶ እዚህ ደረጃ ላይ ስንደርስ ኔጎሽየሽን የማይቻለው ዋናው ለጥያቄ የማይቻልበት ምክንያት ፕሪኤምፕቲቭ ስትራይክ አርገው መቶዎችን ገለው መሳሪያ ዘርፈው ፌደራል ገቨርንመንቱን ብላክሜል ለማድረግ ነው የሞከሩት። ከእንደዚህ አይነት ኃይል ጋራ ምንም አይነት ኔጎሽየሽን አያስፈልግም። አንድ ሊደረግም አይችልም። ከተደረገ ፌደራል መንግስት መንግስት አይደለም ማለት መንግስት ማንም ሀገር ይህንን አይፈቅድም። አንድ ሁለተኛ የቲፒኤልኤፍ ወጣቶች በማይካድራ ላይ እኛ አይደለንም ነው አምነስቲ ኢንተርናሽናል አውጥቷ ሪፖርቱን አይተሃል አቶ ሰለሞን፣ እናንተም ዘግባችሁታል። የኢትዮጵያ ሁማን ራይትስ ካውንስል እና ዶክተር ዳንኤል በቀለ ኢንቨስቲጌት አድርጎ አውጥተውታል። ወያኔ በዛ አካባቢ ያሉ ካድሬዎች ፖሊስ እና አድሚኒስትሬሽን የተሳተፈበት እነሱ ያደራጃቸው የትግራይ ወጣቶች ትግራይ ያልሆኑ 700 ዜጎችን በእጅግ አሰቃቂ በሁኔታ የገደሉበትና የሰቀሉበት እጅግ አሰቃቂ ወንጀል ነው የተፈጸመው። ይህን የሚያስፈጽመው ማን ነው? ይኸው ህወሓት ውስጥ ያለ ጥቂት ጁንታ ያ ነው ያለው። ከዚህ ጋር ድርድር ሊሆን የሚችል አይደለም። አንዲት አጠር ያለች ማሳሰቢያ ላንሳላችሁ ለሁለታችሁ። መቼም ለህዝብ የሚደርስ ጉዳይ ነው ይሄ። ህዝቡ ሰምቷችሁ መወያየት ማብላላት አለበት እናንተ የምትናገሩትን። ስለዚህ በተቻላችሁ መጠን የአማርኛ ያልሆኑ ቃላት ወይም አገላለጾችን ብታስወግዱልኝ እጠይቃለሁኝ፣ ግድ ካልሆነ በስተቀር መጠቀም እነዛ ነው።
ሌላው ደግሞ በየርዕሱ ስለምናነሳ ብዙ ነገሮችን ሰብሰብ ያደረጋችሁልኝ እንድትናገሩ ጠይቃለሁኝ። እስቲ አሁን አቶ ናአምን ላሉት አምባሳደር ፍስሐ የሚሰጡት ምላሽ ካለው ደርሶ ልመለስ። አብዛኛው አቶ ናአምን ያነሱት ከኔ የሚጠበቅ ምንም ነገር የለም። እሱ ምንድነው በየቀኑ በኢትዮጵያ መገናኛ ብዙሃን የሚቀርቡ ነገሮችን ነው ያቀረቡት። ቀደም አቶ ሰለሞን ሲጀምር በአሁን ሰዓት በአሁን ወቅት በእኛ የሚጠበቀው ወደፊት እንዴት እንቀጥል፣ ይቺ ሀገር ካለችበት ሁኔታ እንዴት እንውጣ እና ለሚያዳምጠን ህዝብ ምን አይነት መልእክት እናስተላልፍ የሚለው አዳዲስ ሀሳቦችን ይዘን የምንመጣ ነው የተጠየቅን የመሰለኝ። ግን አልገረመኝም። ቅድም እንደተባለው እሳት የሚባል ድሮ ድሮ ወደዚህ ሳንደርስ በትግራይ ህዝብ ላይ የዘር ማጥፋት አዋጅ ያወጀ፣ በቅርቡ ደግሞ የአዲስ አበባ መንግስት አሁን በተግባር ላይ የሚያደርገው ያለ ቀደም ብሎ ከኤርትራ መንግስትም ቢሆን ተባብረን አንድ ሆነን ይህንን ሰይጣን እናጥፋ ብሎ ያወጀ እና በዚህ አካባቢ ያሉ ሰዎች በትግራይ ህዝብ ላይ ያላቸው ጥላቻ በጣም ያሳዝነኛል፣ በጣም ያሳፍረኛል። ስለሆነም ወደዚህ ትርክት አልገባም። አንድ ከአቶ ናምን ምስማማው ግን የብልጽግና ፓርቲ ስልጣን ከያዘ ጀምሮ በቲፒኤልኤፍ ብቻ ሳይሆን በብዙ የኦሮሞ፣ የወላይታ፣ የሌሎች ብሔር ብሔረሰቦች ድርጅቶችና ፓርቲዎች አንቀበልህም ተብሏል። በመሳሪያ ኃይል ነው ኦሮሚያን እዚህ ድረስ ያደረሳት። መሪዎች ታስረዋል። ስለሆነም የትግራይ ህዝብ ብቻ አይደለም፣ ህወሓት ብቻ አይደለም። ወደ ቁም ነገሩ እንግባ። ይሄ ደግሞ በትክክል ከመጀመሪያውን ጀምሮ ህወሓት በአብይ አህመድ አመራር ላይ ጥያቄ አስነስቷል። የተለየ ፖለቲካ አመለካከት አለን ብሏል። የአደባባይ ሚስጥር ነው የምናወራ ያለን ግን ይህንን በጦር መሳሪያ መፈታት የለበትም። የአብይን ቆያስጨርሰኝ የአብይን መንግስት ማጥላላት አይደለም። በትግራይ ህዝብና በህወሓት ያልተፈጸመ ፕሮፓጋንዳ፣ ያልተሰራ ዶኩሜንተሪ የለም። ወደዛ ምድ ሌላው አንዲች ነገር ብቻ መልስት የትግራይ ህዝብ ማንበርከክ አይቻልም የሚባለው ትክክል ነው። ሌላው ህዝብም ማንበርከክ አይቻልም በኃይል የጊዜ ጉዳይ ነው እንጂ። ነገር ግን የትግራይ መሪዎች የሚያወሩት ስለ ትግራይ ህዝብ ነው። የኦሮሞ ህዝብም ማንበርከክ አይቻልም የጊዜ ጉዳይ ካልሆነ በስተቀር። ህዝብን እንደ ህዝብ ካለ ፍላጎቱ ማንበርከክ ሰጥ ለበጥ አድርጎ የሚገዛው ቢገባ ቢገዛ 17 ዓመት ደርግ ገዝቶናል በመሳሪያ ኃይል። ይህንን መጥፎ ነው ያልተባለው የተለየ ፍጡር ነው የትግራይ ህዝብ የሚባለው ነገር ጭንቅላታቸው ውስጥ ያለ ነገር ነው የሚያስተላልፉት ያለው። ህዝብ እንደ ህዝብ፣ የትግራይ ህዝብ ደግሞ ለመብቱ ታሪክ አለው። ሌላ ህዝብ ሲየለም ወይ ከተባለ ስለ ሌላው ህዝብ ያዋቱናም። እኔ የምናገረው ያለሁት ግን ጉድ የሚወርድበት ያለ የሚደበደበው ያለ እናንተ ጣቢያ እኮ ታውቃላችሁ። ሀውዜን ሲደበደብ እኮ እንኳን በሰዓቱ እስከ ዛሬ ድረስ እኮ የኢትዮጵያ ህዝብ አልተማመንም። በጠራራ ፀሐይ ያን ሁሉ ሲደበደብ እስካሁን ድረስ እኮ አልተወገዘም። እኛ ኢትዮጵያኖች የሆነ ችግር አለብን እና የማይካድራ ይሁን ይህ ሁሉ ውሸት፣ ይህ ሁሉ ውንጀላ ዓለም አቀፍ ሚዲያ እንዳይገባ፣ ዓለም አቀፍ ሰብአዊ እርዳታ የሚያደርሱ ሰዎች እንዳይገቡ ተደርጎ ሀቁ አንድ ቀን ይወጣል። እኔና አቶ ናምን የምንጨርሰው ነገር አይደለም። እሳቸው የሚያውቁት አለ፣ ብዙ ነግረውናል። ገና አዲስ አበባ ውስጥ በሽብር የተያዘ ነገር ሁሉ መረጃ አለኝ ይላሉ። እኔ ያለኝ መረጃ ደግሞ ከእሳቸው ጋር ልከራከር አይደለም። እኔ መሰለኝ ምንድን ነው ከዚህ ወዴት እንሄዳለን? ጦርነቱ መቀጠል አለበት ወይ አይቀጥልም? በመሳሪያ በኃይል የማዕከላዊ መንግስቱ አይደራደርም ካሉ ይህን እኮ ነገር አይደለም። አብይ እኮ ነግሮናል መደራደር አለበት። ምክንያቱ ችግሩ የፖለቲካ ነው። የፈለገው አይነት ወታደራዊ እርምጃም ወስዶ አብይ አህመድ መጨረሻ ላይ መፍትሄው ፖለቲካ ነው። ይህንን ነው ለኢትዮጵያ መስተላለፍ እንፈልገው እንጂ እንኳንስ ይሄ የ27 ዓመት የ100 ዓመቱን ትርክትም የማያስማማ ብዙ ነገሮች አሉ። ጦርነቱ ማን ጀመረው? የሰሜን እዝ ስለተመታ ነው ወይ? ይህንን የልጆች ጨዋታ ነው። የሰሜን እዝ ከመመታቱ በፊት የኢትዮጵያ መከላከያ ሰራዊት እኮ አፋርና ወልቃይት ኦልሬዲ ተዘጋጅቷል። ከሶስት ቀን በፊት እኮ የትግራይ ክልል ፕሬዚደንት መግለጫ ሰጥቷል፣ ልንወረር ነው። እንግዲህ አቶ ናምን ይህንን አላውቅም ካሉ ቴሌቪዥን ላይ ነው ወይስ ፋብሪኮ ነው ፈጥሮ ነው ካሉ በስተቀር ይህንን እንተውና ጦርነቱ የተጀመረው ኖቬምበር 3 አይደል? ከዛ በፊት ነው ዝግጅቱ። የኤርትራ እና የኢትዮጵያ ጫጉላ ሽርሽር ለሌላ አልነበረም፣ ኢሳያስ ሲዘጋጅ ነው የቆየው። ያሳፍረኛል እንደ አንድ ኢትዮጵያዊ። የፈለገው አይነት ችግር ቢኖር ኢትዮጵያ ውስጥ
ኢሳያስ አፈወርቅን አይቶ እንዳላዩ በታሪክ ያጠያይቀናል። የፈለገው ጥፋት ቢኖር በኢትዮጵያኖች ማህል ብዙ ነገር አይተናል በእጅማችን ውስጥ። ኢሳያስ ትግራይን እስካጠቃ ድረስ፣ ህፃናትን እስከደበደበ ድረስ፣ ለትግራይ ህዝብ በስንት ችግር የተቋቋሙ ፋብሪካዎችን እያፈረሰ እየጫነ እየወሰደ ይህንን እስከፈጸመልን ድረስ ኢሳያስን እንደ መልአክ እንቀበለዋለን የሚል ስና አእምሮ ያለበት ኢትዮጵያዊ የቲፒኤልኤፍ ችግር አይደለም፣ የስና አእምሮ ችግር ያለን ሌሎች ኢትዮጵያኖች ነው። ህወሓት ሬከርድ አለው። እንኳን መንግስት ሆኖ ገና የሽምቅ ውጊያ ያያለም በኢትዮጵያ ሶማሊያ በተነሳ የነበረ ጦርነት ከማንም ሌላ ድርጅት የአቋም መግለጫ ወሰደ ድርጅት ነው። ይሄ ነገ ጧት ያጠያይቀናል። ይሄ ማለቁ አይቀርም። የትግራይ ህዝብ እንኳን የኤርትራ ወራር የሌላውም አይበግረውም። ለዚህ ነው አንንበረከከን የምለው ያለን። ኢትዮጵያኖች ግን ይህንን ማሰብ አለብን። ያለ ድርድር ያልቃል ካሉ አቶ ናምን ምንም ያነጋግር ነገር አለ እምንለው ያለን። አሁን ህፃናት እየሞቱ ናቸው። ኢትዮጵያውያን ዜጎች እነዚህ እሳቸው የሚቆረቆሩላቸው በተለይ ደግሞ ቲፒኤልኤፍ ያለ ትግራይ ህዝብ ፍላጎት ነው የተጫነበት ብለው የሚያስቡላቸው ኢትዮጵያውያን ትግራዮች እየሞቱ ናቸው። ስለነዚህ ድርድር አይደረግም ካሉ ምንም የሚያነጋግር ነገር የለም። ሜዳ ላይ የሚለየውማ ይለየዋል። እኔና እሳቸው መነጋገር ያለብን ስለ ሰላም ነው እንጂ ስለ ጦርነት አውድማ ሌሎች ባለሙያዎች አሉበት እዛ ነው። አሁንም መፍትሄው መደራደርና በሰላም መጨረስ ነው። አመሰግናለሁኝ አምባሳደር። ቀደም ያሉት እውነቶን ነው። ከዚህ አሁን ካለንበት ሁኔታ ተነስተን ምን የተሻለ መፍትሄ እናምጣ የሚል ሐሳብን አጉልተን ለመነጋገር ነው ዋናው ሐሳባችን። ነገር ግን አሁን ወደ ሌሎች ንግግሮች እንዳንገባ አንዲት ነገር እዚቹ ቀጭቼ ማለት ፈልጋለሁኝ። ቅድም በትግራይ ህዝብ ላይ ያላቸው ጥላቻ ብለው ያነሱት ነገር አለ። አቶ ናአምን ሲናገሩ በትግራይ ህዝብ ላይ ያለ ጥላቻን ያላስተዋልኩም የህወሓት መሪዎች ነው እያሉ ሲናገሩ የነበረውና ይሄ ወደፊት በንግግራችን ውስጥ ደጋግሞ እየተነሳ ጊዜያችንን እንዳይበላ ነው እዚህ ጋር መቅጨት የምፈልገው። በማንኛውም ሰዓት ግን አቶ ናአምንም አላልኩም አልሰማኸኝም እንጂ አቶ ናአምን ቅድም ሲናገሩ ከዚህ ሰዓት ከተባለ ቴሌቪዥን ጣቢያ ላይ ትስስር እንዳላቸው ተናግረዋል። አልገረመኝም ነው ያልኩት። ይህንን በእናንተ አርካይቭም አለ አቶ ሶሎሞን። ኢሳት የዘር ማጥፋት አውጇል። 95% የኢትዮጵያ ህዝብ 5% የሆነውን የትግራይ ህዝብ ማጥፋት እንዴት ያቅተናል አልዋል። ተነጋግረን ተማምነን አልፈነዋል። ዘርፎር ይህንን ሲባል የቆየው አሁንም እየቀጠለ ነው። በግልጽ እኮ መናገር የትግራይ ህዝብ እንጠላለን እኮ አይባል የሚባለውማ አውቀዋለሁ። ቲፒኤልኤፍን ነው እንጂ የትግራይ ህዝብማ ኢትዮጵያዊ ነው። ጉዱ እየደረሰ ያለው ትግራይ ፓብሊክ ላይ ነው። የቲፒኤልኤፍ መሪዎች እንዳይጠፉ አይደለም ክርክራችን። በዚህ መንገድ አይደለም የሚጠፉት። የትግራይን ህዝብ እያጠፋ አይደለም። ይህንን የጣሊያኑ ፋሽስት መሪ ለሂትለሩ መሪ ያለውን ማስታወስ የግድ ይላል። ኢትዮጵያን የምትፈልጋት ከህዝቦቿ ጋር ነው ወይስ ያለ ህዝቦቿ ነው ብሎታል። ትግራይ የምንፈልገው በኢትዮጵያ ውስጥ ከህዝቧ ጋር ነው፣ ከሃይማኖቷ ጋር ነው፣ ከተቋማቷ ጋር ነው ወይስ ቲፒኤልኤፍን አጠፋለሁ ብሎ የትግራይን ህዝብ ማጥፋት ነው? ይሄ እውን ነው፣ ትክክል ነው። መሬት ላይ ያለው ነው የምናወራው ያለን። በተአምር የትግራይ መሪዎችን ከትግራይ ህዝብ ለማውጣት የኢትዮጵያ መከላከያ ሰራዊት በአደባባይ መሪዎቹ እጃቸው ካልሰጡ መቀሌን እደበድባለሁ ብሎ ኡኡ ማለት አለባችሁ። መሆን የለበትም ነው የሚሉት ያሉ ግን አውሮፓኖች ናቸው፣ ኢትዮጵያኖች አይደሉም። ነውር ነው። ጦርነትን ህግጋት አለው። ይህንን የትግራይን ጥላቻ ትግራይ ጠል የሆነ ፖለቲካ ካልሆነ በስተቀር ምን ያመጣዋል? አት ኤኒ ኮስት መደራደር እና እነዚህ ሰዎች በህግ የሚጠየቁ ከሆነ በህግ እንዲጠየቁ ማድረግ ነው። ወደ እኔ አትመልሰው። የትግራይ ህዝብ ይህም ህወሓት ጠል የሆነ ፖለቲካ አያካሄድም። የተፈለገው ውሸት ቢደጋገም እውነት አይሆንም። የፖለቲካው ስህተት ሊኖረው ይችላል። በአመራር ስህተት ሊኖረው ይችላል። በትግራይ ጠል የሆነ ፖለቲካ ግን ለ27 ዓመት ነው። የ27 ሳምንታት አይደለም። ይህንን ሀቅ እስካልተነጋገርን ድረስ የትም አንደርስም። ወደ ድርድር አንቀርብም የሚባለው የለም። የፈለገው ነገር ተከፍሎ ትግራይን እናንበረክካለን ተብሎ የት ነው? እናቶች እኮ መንገድ ላይ እየወለዱ ናቸው። ወደ ሱዳን ስደተኞች ስትቀበል የነበረች ሀገር እኮ አሁን የዓለም መነጋገሪያ ሆኖናል። እናንተም ጋዜጠኞችም ሚዛናችሁን ጠብቁ። ይህንን አታንሱ ማለት ሀቅን ካልተነጋገር መፍትሄ ሊሆን አይችልም። ይሄ ፖለቲካ ቅጥ ያጣ ነው እንጂ ህወሓት አይጠየቅም፣ የህወሓት መሪዎች አይጠየቁ። ተነጋግረናል። አብይ አህመድ ብቻ አይደለም ጌታቸው አሰፋን የሚጠይቀው። ጌታቸው አሰፋ አብይ አህመድም ሊጠይቀው ይችላል። አሰራር እናስቀምጥ። ነፃ የሆነ ኮሚሽን ይቋቋምና ምን ምን እንደሰራ ይጠራ። ካልሆነ
ብዙ ኃይል ያለው ዛሬ ትግራይን አንበረከካለው ካለ ነገ ጧት ደግሞ ሌላው ይነሳል። እነዚህ ናቸው የሀገራችን ሁኔታዎችና ከዚህ አንፃር ነው እኔ ቀደም ያልኩት። ይቅርታ አንተ ወይም አንድ ሰው በግል ትግራይን ይጣላል ማለት አይደለም። የጥላቻ ፖለቲካ ግን 27 ዓመት ሰምተናል። እሺ አመሰግናለሁ አምባሳደር አቶ ነአምን። አምባሳደር በኃይልም እርምጃ ተወስዶ ቢሆን መጨረሻው ወደ ፖለቲካ ድርድር ሳይገባ መፍትሄ ሊገኝ አይችልም ብለዋልና ያለ ድርድር በርግጥስ ያልቃል ወይ? አሁን በኢትዮጵያ ውስጥ ያለው ሁኔታ ምን ያስባሉ? ኦኬ በጣም ጥሩ ጥያቄ ነው። እሱን መልሳለሁ ግን አንድ ሀቆችን አስመሬ ባጭሩ ወደዛ ወደ ጥያቄው ማራለሁ ተሰለፍ። እሺ አጥራለሁ ስለተባለ አዎ ባጭሩ አንደኛ ኢሳት ጄኖሳይድ ወዘር ማጥፋት በትግራይ ህዝብ ላይ ጥላቻ የሚለው ነገር በእውነቱ ከሀቁ የራቀ እውነት የሌለው በአንድ ወቅት ከአንድ ድርጅት ጎንደር ውስጥ የመጣ ድርጅት በእንቅስቃሴው ጊዜ መግለጫ ተነቦ ያንን እንደ ኢሳት አቋም እንደ ኢሳት ፖሊሲ አድርገው ለፕሮፓጋንዳ ሲጠቀሙበት ነበረ ህዋቶች። ይሄ የታወቀ ነው። ሌላው ልክ ነው። ህዝብን ማንበርከክ አይቻልም የማንንም ትግራይን ህዝብም ሌላውንም ኢትዮጵያ ህዝብ። ችግሩ ምንድን ነው? ልዩነቱ ከአምባሳደሩ ጋር ያለው ህዋትና ህዝብ አንድና አንድ አይደሉም። አሁን ጥያቄው ህዋቶች ከመጀመሪያው ጦርነትን ወደዚህ ደረጃ የገፉት ፌደራል መንግስቱን ከመጀመሪያው ጀምሮ ወደ ጦርነት እንዲገፋ ያደረጉት እነሱ ናቸው። ያሉት ፖሊሲዎች በመተቸት አይደለም፣ ለጦርነት በመዘጋጀት ብዙ አይነት ችግሮችን በመፍጠር ሳቦታጅ በመፍጠር ፕሎት በማድረግ በየአካባቢው ግጭቶች እንዲቀሰቀሱ ፋይናንስ በገንዘብ በስልጠና በመሳሪያ እንዳደረጉ ብዙ መረጃዎች አሉ። ይሄ ከሀቁ ጋር እኮ የመጣላት ነገር ቅድም ያልኩት ነገር አሁን አይደለም ነው። በ27 ዓመት ውስጥ ህዋት ሲተች በትግራይ ህዝብ ጥላቻ ይባላል። ኦጋዴን ውስጥ የተደረገ ጭፍጨፋ፣ በጋምቤላ ውስጥ የተደረገ ጭፍጨፋ፣ በምርጫ 97 ንጹሃን ዜጎች የተገደሉበት አንተ የምታውቀው ሰለሞን፣ ይህን ሁሉ መቼ አምነው ያውቃሉ? አሁንም እንዲያምኑ አንጠብቅም። በጣም ብዙ ወንጀል ተሰርቷል። አንድም ቀን ወንጀል ሰርተናል ብለው አያውቁም። ይሄ እኮ የታወቀ ነው። ድፍን ኢትዮጵያ በየእስር ቤቱ ወንድ ልጅ ሲደፈር፣ ወንድ ልጅ ሲኮላሽ፣ ስንት ዘግናኝ ነገር በህዋት የበላይነት ሲደረግ የነበረባት ኢትዮጵያ ናት። ቤቱ ይቁጠረው፣ በሚሊዮን የሚቆጠሩ ዜጎች ይቁጠሩት፣ ምን ያህል ግፍ ምን ያህል በደል እንደተፈጸመ በህዋት እና ይህን ሁሉ ከትግራይ ይሄን ሲባል የትግራይ ጥላቻ የሚለው የቆየ ዘፈን ነው። ወደሚቀጥለው ወደ ዋናው ጥያቄ ልሂድልህና መፍትሄ ሊገኝ የሚችለው ይሄንን ጦርነት የቀሰቀሱ ሰዎች መሪዎች፣ የህዋት መሪዎች ለፍርድ ይቀርባሉ። እዛ ውስጥ ህዋት ውስጥ ሪዝነብል የሆኑ ራሽናል የሆኑ ለመደራደር የሚችሉ ትግራይም ህዋትም በእኩልነት እንደሌላ ህዝብ የሚኖርባት ኢትዮጵያን የሚሹ የትግራይ መሪዎች የህዋት መሪዎች ካሉ ከእነሱ ጋር ድርድር ይደረጋል። ይሄንን የሰሜን እዝ ላይ የተደረገውን ተደራጅተው ፕሬንቲቭ በራሳቸው አገላለጽ ፕሬንቲቭ በሆነ ቀድሞ በመምታት አምቡሽ በማድረግ አድፍጦ ተዘጋጅቶ መልምለው እዛ ውስጥ ያሉትን የሰራዊቱን አባሎች ከጓደኞቻቸው አስገድሰው እንዲገሏቸው በሌሊት ያደረጉ መሪዎች የህዋት መሪዎች ከእነሱ ጋር ድርድር ሊኖር አይችልም። ድርድር ሊኖር የሚችለው ሰላማዊ መፍትሄ ከተደረገ እነሱ እጃቸውን ሰጥተው ለፍርድ ይቀርባሉ። ህዋት ውስጥ ራሽናል የሆኑ ሰዎች አሉ ብዬ ገምታለሁ። ከታሰበ የፖለቲካዊ መፍትሄ እኔ እንደውም የምጠይቀው እና አምባሳደር ፍስሐ በዚህ አይነት ወንጀል ውስጥ ያልተሳተፉ ሌሎች የህዋት መሪዎች ይኖራሉ ብዬ ገምታለሁ። ሁኔታውን ምን ያህል መስመር ቀይ መስመር አልፎ የሄደ ማንም አገር የማይቀበለው ትልቅ ክህደትና ወንጀል መፈጸሙን የሚያምኑ የህዋት መሪዎችና አባላት ከነሱ ጋራ መደራደር የሚቻል ይመስለኛል። አሁን ካሉት ህዋትን ወጥረው ጠንፈው ከያዙት እና እዚህ ደረጃ ካደረሱን አገራችን ውስጥ እንደገና ዳግም ጦርነት እንዲቀሰቀስ ከሁለት ዓመት ጀምሮ በይፋ በአደባባይ ሲደነፉ ሀገረ መንግስት የትግራይ እንመሰረታለን ሲሉ የለውጡን እንትን ሲያጥላሉ ብሔር ተኮር ግጭት የማንነት ግጭት እንዲቀሰቀስ ያንን ኢንስቲጌት ሲያደርጉ የነበሩ ብዙ ነገር ነው እኮ እኛ የታዘብነው። አዎ እንዳሉት በየአደባባዩ የሚነገረው ይሄ ነው። አምባሳደር ፍስሐ ግን ይሄ ነው እውነታው። ወደዚህ ይሄን መቀበል አለብን። ወደዚህ የገፋን ወደዚህ ያመጣን ወደዚህ ጦርነት አውዳሚ ጦርነት በጣም የሚያሳዝን የሚያሳፍር ነገር ማን ነው ተብሎ ቢጠየቅ ቢመረመር የህዋት መሪዎች ናቸው። ከነኝ ጋር ድርድር ሊኖር አይችልም። ይሄን ሁሉ ወንጀል ፈጽሞ ሌላውን ቶ በተኙበት በመቶ የሚቆጠሩ የሰሜን እዝ ወታደሮች ተጨፍጭፏል። አይተናል የነሱን ታሪክ በቲቪ እየወጡ ምን እንደተደረገባቸው ብዙ ነገር የኢትዮጵያ አይቷል። ከነኝ ሰዎች ጋር ድርድር ሊኖር አይችልም። ድርድር ሊኖር የሚችለው
ከተፈለገ ኮምፕሬንሲቭ የሆነ ሰላም ለማምጣት ከተፈለገ ሪዝነብል የሆኑ ወንጀሉስ ያልተሳተፉ የህዋት መሪዎች የትግራይ ልጆች የኢትዮጵያ ህዝብና የትግራይ ህዝብ በጋራ በሰላም እንዲኖር ከተፈለገ እነኚህ ሰዎች ከዚህ ዑነታ ጋር አሳቸውን አስታርቀው ያንን ድርድር ማድረግ ይቻላል። ህዋትን መወከል ቢችሉ ቆይ እኔ በምንም ተአምር ከእንግዲህ በኋላ ሰላማዊ የሆነ ድርድር ከህዋት መሪዎች አሁን ካሉ ጋር ይደረጋል ብዬ አላምንም። ስለዚህ ይሄ ጉዳይ ምን ያህል አውዳሚ እንደሆነ የተፈጸመው ወንጀል ማንንም ሀገር ዝም ብሎ ከቴሮሪስት ጋር ካሸባሪ ጋር የሚደራደር ማንንም መንግስት አሁን ጫና የሚያርጉት ኃይሎች በሙሉ ማናቸውም እንዲያነ ነገር ቢደረግባቸው ዛሬ ፍሎሪዳ ጋቨርነሮች ተነስቶ ሳውዘርን ኮማንድ እንዲደበድቡ ሰለሞን የአሜሪካ ፕሬዝዳንት ቁጭ ብሎ አይደራደር ምን እንደሚያረክ ታቃለ። እዚህ ባነሰ ኢንስትራክሽን ነው እነ ፕሬዝዳንት ኬኔዲ እነ ፕሬዝዳንት ጆንሰን ናሽናል ጋርድ እና አርሚ ጋቨርነሮች ያፈነግጡ ሄደው ህገ መንግስቱንና ስልጣናቸውን ያረጋግጡ። የትግራይ መሪዎች በተለይ የህዋት ነባር ታጋዮች የፌደራል መንግስቱን እነሱ በነበሩበት ጊዜ ኮናቃለት ደቡብ ክልል ፕሬዝዳንት ናባጋኪሾ በቤኒሻንጉል አይችሉ በሌሎችም ቦታዎች እንኳን በዚህ ደረጃ አይደለም ትንሽ አፈነገጡ ተብለው የታሰሩበትን ሁኔታ እናቃለን እኮ ሶኮል ፌደራል የሚባል የውሸት ህዋት ሁሉንም የተቆጣጠረበትና ከጀርባቸው የህዋት ካድሬዎች የሚመሯቸው ፌደራሊዝም የሚባለው የህዝብ እኩልነት አመጣን የብሔር እኩልነት እንኳን እንዲህ ተደርጎ ነው ማለት ይሄንን ኮምፓሪዝም ማመጣል ምን እንዳደረጉ ዋቶች የበላይ በነበሩ ጊዜ በየሪጅኑ ያሉ ሰዎች ሲያፈነግጡ ሲተቹ ወይ ማንታዘዘን ሲሉ ምን እንዳደረጓቸው አስተሯቸው እኮ እንኳን በዚህ ደረጃ የተፈጸመ በአገር ላይ ክህደትና ወንጀል። ሶ መፍትሄ ለተባለው አምባሳደርም አንተም ልትጠይቁኝ መፍትሄው ሊመጣ የሚችለው ይሄ የመጣው ከባድ በአገር ላይ አደጋ ውድመት የሲቪል ዜጎች የትግራይ ህዝብ ላይ የሚደርስ ከፍተኛ የሆነ ስቃይ እንዲቆም ከተፈለገ የህዋትን ራሽናል የሆነ በእኩልነት አግሪቱን ስቴክሆልደር ሆኖ ሊያስተዳድር የሚችሉ ይሄንን ሪያሊቲ የተገነዘቡ ሰዎች ወደፊት መጥተው ከፌደራል ገቨርንመንቱ ጋር መነጋገር አለባቸው። በምንም ተአምር ይሄንን ከፈጸሙ ወንጀል ክህደት ከፈጸሙና ካስፈጸሙ ዋና መሪዎች ጋር ድርድር ሊደረግ የሚችል ነው ብዬ አልገምትም። አምባሳደር ወደ እርስዎ ልመለስ። ቀደም ሲል የኢትዮጵያ መንግስት ባለስልጣናት ለተራዘመ ጊዜ ጥረት ሲያደርጉ እንደነበረ ከህወሓት መሪዎች ጋር ለመነጋገር ሰላም ለማውረድ ብዙ ጥረቶችን ሲያደርጉ እንደነበረ ተናግረዋል። በየጊዜው ማብራሪያና መግለጫዎችን ይሰጣሉ፣ ከጠቅላይ ሚኒስትሩ ጀምሮ እስከ ባለስልጣናቱ ድረስ። የእምነት አባቶች፣ አዛውንትና የማህበረሰቦች መሪዎች ሳይቀሩ ወደ መቀሌ እየተመላለሱ እንዳልተሳካላቸው ተናግረዋል። መቼም ኢትዮጵያ ሉዓላዊ አገር ነች እና ፌዴራል መንግስቱ እንደዚህ አይነት ሁኔታ ውስጥ በሚገባበት ጊዜ ከክልል መንግስት ጋር በአቻነት መቀመጥ አለበት፣ መነጋገር አለበት ብለው ያምናሉ? በአቻ ደረጃ አንደኛ። ሁለተኛ፣ ለምንስ ወደ ዓለም አቀፍ ድርድር መሄድ ያስፈልግ ነበረ በሀገር ውስጥ ያሉት ጥረቶች ሳያልቁ? አመሰግናለሁ አቶ ሰለሞን። አንደኛ ቅድም በተነሳ ጉዳይ ላይ አሁንም ወደ ዝርዝር አልገባም። እንዳልኩት በኢትዮጵያ መንግስት የሚነዛው ያለ ፕሮፓጋንዳ ነው። አሁንም ሰማው ያለ ኢህአደግ በኢህአደግነት ኢትዮጵያን ባስተዳደረ ጊዜ በጥሩም በመጥፎም የሚጠየቁ የድርጅቱ አባላት የኢትዮጵያ ህዝብን ይቅርታ ጠይቀው በጋራ ያጠፋ ነው አለ፣ በጋራ ያለማ ነው አለ። አሁን በኋላ እድል ይሰጠንና አገሪቷን ወደ ሻለ ደረጃ እናደርሳለን እስኪሉ ድረስ ሬኮርዱ የሚያሳየው እንደ ኢህአደግ ሆነው ነው። አዎ፣ ከዛ በኋላ ጉዳዩ ተበላሽቷል። አሁን በግልጽ አስቀምጧል አቶ ናምን ፌዴራሊዝም የሚባለው ሶኮልድ ብለውታል። ይሄ ደግሞ ለህወሓትና ለትግራይ ህዝብ የሞትና የሽረት ነው። በኢትዮጵያ ውስጥ ሁላችንም በእኩል የሚያስተናግድ ስርዓት መኖር አለበት፣ ችግር ካለው መሻሻል አለበት። ከዚህ ውጭ ግን ሌላ ስርዓት አይተነዋል፣ ዋጋ ከፍለነዋል። ይሄ እንግዲህ ኮሩ ይሄ ነው። ጦርነቱ ምን ተጀመረ፣ ልዩነቱ ከየት ተነሳ የሚለው አሁን በግልጽ አስቀምጠውታል። የፖለቲካ ችግር ነው ወደ ጦርነት የሚያስኬደው። ስለሆነ እንዲያውም አቶ ነአምን ትንሽ ከአዲስ አበባ የተሻለ ነገር ነግረውናል። ምንድን ነው የሚሉት? በህወሓት ውስጥ ለድርድር ሊጋበዙ ሊቀርቡ የሚችሉ ነገር ግን ሌሎች ደግሞ ፍጹም ድርድር የሚለው ምንድን ነው? ህወሓትን ከነጭራሹ የኢትዮጵያ መንግስት የማዕከላዊ መንግስት በቁጥጥር ውስጥ ካስገባ እናንተ ቀጥሉ፣ እናንተ ግን እስር ቤት ትገባላችሁ። ይሄማ ድርድር አይባልም። አንድ መንግስት አቅም ካለው የሚያደርገው ነገር ነው። ግን ይሄም ቢሆን ስህተት ነው። ሽብርተኞች ናቸው ብሎ የኢትዮጵያ መንግስት ፈርጇል። ሽብርተኛ ነው ቅድም እሳቸው ጠቅሰዋል። በትግራይ በኩል ደግሞ 2.7 ተጋሩ ድምጻቸው የሰጡበት የመረጡት ድርጅት ነው። ለዚህ ነው የማዕከላዊ መንግስት ጦርነት ከትግራይ ህዝብ ጋር ነው የምንለው። ሸፍትቷል።
ይሄ መንግስት እኛን ሊያጠፋ ነው ብሎ አብይ አህመድና መንግስቱ ኃይለ ማርያምን በአንድ አይን የሚያይበት ደረጃ ላይ ደርሷል። ነገ ጧት አክሰስ ስታገኙ እናንተ ጋዜጠኞችም ይሄንን የሚያስደስተኝ አይደለም። የትግራይ ህዝብ እዚህ ደረጃ መድረሱ እየተደስኩት አይደለም ማወራው። ነገር ግን እዚህ ደረጃ ላይ ደርሷል። ያ ትላንት የደበደበን ኤርፎርስ አሁንም እየደበደበን ነው። ኢትዮጵያ መጥፎ አልሰራንም ሌላ ማማ ነው ያደረስና ደማችን ከፍለን ብሏል። በዚህ ጉዳይ ላይ ሰከንድ ብሎ ካልታሰበ አገሪቱ ወዴት እየሄደች እንደሆነ ይሄ ጨዋታ ነው። አምስቶች ናቸው ሁለት ሰዎች ናቸው ሲሉ አብይ አህመድ ሲያደርጉ የነበረ ፕሮፓጋንዳ ነው የሚደረግልን ያለ። ሌላ ያነሳው ቁም ነገር ግን እኔ መቀሌ ነው የምኖረው ነገር ያለ። ከአዲስ አበባ የሚመጡት ሽማግሌዎች በሙሉ አግኝቻቸዋል። ይዘውት የመጡ አጀንዳ በተደጋጋሚ ቢመጡ የተነገራቸው አንድ ነው። ችግሩ የፖለቲካ ስለሆነ ብልጽግና ፓርቲ፣ ህወሓት፣ ሌሎችም ኢትዮጵያ ውስጥ ያሉ ፓርቲዎች ነጻ በሆነ መድረክ ተገናኝተን የሀገራችንን ሁኔታ እንነጋገር። አሁን የምሰማ ያለው ምንድን ነው? የአሜሪካ መንግስት አንድ ስቴት ቢሸፍት ምን ያደርጋል? እሱን አውቃለሁ። የአብይ መንግስት ግን ያ የማድረግ ስልጣንም የለውም። የስልጣን ዘመኑም አብቅቷል። እንደዛም ሆኖ ግን ለሀገሪቱ ደህንነት ሲባል ከፓርቲው መደራደር እንቀጥላለን። ይህንን ዝም ብለው ፈረንጆች የሚሉት አፕል ኤንድ ኦሬንጅ ማወዳደር ምንድን ነው የምትለው? የማይሆን ነገር ማነጻጸር ነው የሚቀርብልን ያለ። ይህ ሀገር በጣም በዲሞክራሲ ያደገ ነው። አብይ አህመድ ስልጣኑ አብቅቶለት እያራዘመ በመጨረሻ ላይ ደግሞ ሁለት ዓመት ሙሉ የኢትዮጵያ ኃጢአት በሙሉ በህወሓት አሁን ደግሞ በትግራይ ህዝብ በተግባር የፈለክ በቴሌቪዥን ማውራት ትችላለህ። የሚደበደቡት ያሉት ግን they will not forget አይረሳም። ህፃናት ናቸው። አንድ አነጋገር አለ ፈረንጆች እየመረጡ አውትሬጅ መሆን እየመረጡ የህወሓት በሌሎች የኢትዮጵያ ክፍሎች ላይ ስልጣን በነበረበት ጊዜ የፈጸመው በደል እያሰኘን በትግራይ ህዝብ ግን ህወሓቶች እዛ ስላሉ እነሱ እስኪያዙ ድረስ የትግራይ ህዝብ ደብደብ ማለት ፋሺዝም ነው። ማንንም ሰው መቆም አለበት። ኢቭን የትግራይ ህዝብ ደግሞ ካለ ፍላጎቱ ነው ህወሓት የተጫነበት ከተባለ ሁለት ጊዜ እየተበደለ ነው። በአሁኑ ሰዓት ግን የትግራይ ህዝብ አንድ ሆኖ የኢትዮጵያ ሰራዊትን እንደ ጠላት አይቶ እየተዋደቀ ነው። ይህን ሁኔታ መቀበል አለበት። እቤቱ ነው የመጣው። አንድ ሴንቲሜትር ወደ ኤርትራ አልተሻገረም፣ ወደ አማራ ክልል አልሄደም። ይሄ ሰራዊት የመጣት የሰሜን ኮማንድ በተቆጣጠረ ነው ጦርነት የተጀመረው የሚለው ልቦለድ ብንረሳው ጥሩ ነው። የወታደር እርምጃ ነው ወታደሮች ይነጋገሩበት። ነገ የሚያጠቃህን ሰራዊት ዛሬ ጥቁን ካስፈታኸው ዝም ብለህ አትበላም። ሁለት ዓመት ተኩል ነው ዝግጅት የደረገው። ልስ ቅድም አቶ ናምን ምን መረጃ አለን ኢንቴሊጀንስ አለን እንደሚሉት የአስመራ ፕሮጀክት ነው የኤርትራ ፕሮጀክት ነው። እደግመዋለሁ፣ ውላቸው የአብይና የኢሳያስ ውል ገና አዲስ አበባ ልኡካን ሳይለክ መንግስት ማነው ኢሳያስ አፈወርቂ የኢትዮጵያን የሰላም ስምምነት ተቀበለናል ሲል ህወሓትን ከነ ታሪኩ ከነ እሳቤው ወደ ቆሻሻ መጣያ እንጥላለን። አንድ የሌላ ሀገር መሪ ችግርን ቢኖር ኢትዮጵያ ውስጥ ይህንን ስላለ ነው አብይ አህመድ ያቀፉ። ነገ የምናልፍ ሰዎች ነን። እኔ እስከ ትላንትናው ድረስ የኢትዮጵያ መንግስት እንደ መንግስት ነው ያገለገልኩት። ኢትዮጵያዊ ነኝ። ትግራዋይነቴን ማንም ጥያቄ ውስጥ ሊገባ የሚችለው ይሄ ታሪክን እንደገና እየሰማሁት ነው። የዛሬ ስንት አመት ተቃዋሚ ሁኜ ዋሽንግተን በምኖርበት ጊዜ በምንቀሳቀስበት ጊዜ የደርግ ልኡካን መጥተው እነ ፍስሐ ደስታ ያሉኝን ነው ዛሬ የምሰማው። እንዴት መንግስቱ ኃይለማርያም ከራሱ አገር ካለው የታጠቁ ኃይሎች ጋር እንዴት ይደራደራል? ነገር ግን ወደ አዲስ አበባ ልንጠጋ ስንል አትላንታ ከኤርትራኖች ጣሊያን ደግሞ ከደርግ ቁጭ ብለን ስንደራደር ነበር። ከዛም ይህ መንግስት ኢትዮጵያ ተፈጥሯል ማለት ነው። አልደራደርም። የምትደራደረው ህወሓትን ለማስቀጠል አይደለም፣ የትግራይ ህዝብን ለማዳንና ለትግራይ ህዝብ ካለህ ነው። በተለይ ደግሞ የዓለም የኖበል ሽልማት የተሸለመ ሰውዬ ሽማግሌዎቹ መጥተዋል። የተነገረቻቸው አንድ ነች፣ ችግራችን ፖለቲካ ነው። በትግራይ ህዝብ የሚደረገው ያለ በተጋሩ የሚደረገው ያለ ዘመቻ መቆም አለበት። እባካችሁ ለልጅ ልጆቻችን ይተላለፋል። እንደዚህ አይነት ነገር ትክክል አይደለም፣ ለሌላ ነገርም ያደርሰናል። መፍትሄው ግን እኛና ብልጽግና ታርቀን አይደለም የኢትዮጵያን ሁኔታ መልክ የምናስይዘው ሁላችንም ነን። አስር ጊዜ ቢመጡ ይችን የተነገረቻቸው በስማ በለው የሰማሁት አይደለም የምነግርህ፣ እንደ ሌሎቹ ያለሁበት ነው። በዚህም ይጠነቃቃል ብለን ነው ስንሰራ የቆየ ነው በሰላም። ነገር ግን ህወሓት የሚለውን ነገር አሁን ህወሓት ወደ ሶስት ወደ አራት ወደ አምስት እየተከፋፈለ የሚነገረው ሁለተኛ ልንገርህ፣ ህወሓትና ትግራይ ህዝብ መነጠል አይችልም የምንለው ታሪክ ስላለው ነው። እያንዳንዱ የትግራይ ቤተሰብ
ልጁን ሚስቱን ባሉን በ17 አመት ትግል በውሃት ውስጥ ተሰውቶበታል። ይሄንን ድርጅት በዛ ነው ማለት የፓርቲ አባል ሆኖ ካርድ ኪስ ውስጥ ስላለ አይደለም እንደ አሜሪካ ሪፐብሊካን አይደል ተመዝግቦ እሱንም መለየት ከቻል በፖለቲካ ነው የምትለየው የተሻለ በጦርነት ካልከው ግን ቀደም እንደተባለው ጥፋቱ ለማቱ ከዚህ ድርጅት ጋር አጓያዋል ለፕሮፖጋንዳ አይደለም ነግራው ይሄ ባይሆን ይመረጣል አይመረጥም አይደለም የትግራይ ያለው ለታ ይሄ ነው እያንዳንዱ ሰው የራሱን ህይወት ከዚህ ወራሪ ኃይል በተለይ የኤርትራ የዛሬ 20 አመት የተሸነፈበት አሳፋሪ ታሪክ በትግራይ ላይ ለመወጣት ሲመጣ የትግራይ ህዝብ ተነስተዋል ለምን የፈለገው ያጠፋው ዋት የኢትዮጵያ ሰራዊት ለምን አይወቀው ቀደም እንዳላችሁ ለምንድን ነው የኤርትራ ጉዳይ የማይነሳው ስለማይታመን ነው ነገ ጧት እኮ including VOA የኢትዮጵያ መንግስት ፈቅዶላችሁ መሬት ላይ ከተገኛችሁ ታያላችሁ እንደማን እንደተማረኩ ታያላችሁ ምን አይነት መሳሪያ ከኤርትራ እንደመጣ ለዚህ ነው ባይዘው የአዲስ አበባ የሰላም ድርድር አልቀበለም የሚለው ከዛ ከሁሉም በፊት የሚሆነው የውጭ ኃይል መውጣት ስላለበት የአፍሪካ ህብረት ይህንን ያውቃል በሪፋ ይደረጋል እናመልጣለን ቢሉ እንኳን የማያመልጡበት ሁኔታ መሬት ላይ ይታያል ኢሳያስን ሳያስፈቅድ ወደ ድርድር መግባት ስለማይችል ነው ስለ ጦርነት እኔና አቶ ናምን አንጨርሰው እና ያለ ምን እንደሚሆን አቶ ሰለሞን እሺ ቋንድ ተስተካክሉ የሚል ህዝብ ሌላው ደግሞ በኃይል ነው ማስደብር የሚለው ህዝብ ጦርነት ሲደረግ ቀደም ያለው ህዝብ አይንበረከክም ስለሷ እናውራ በሰላም እንጨርሰዋለን ካልን ግን እንዲያውም የምትደራደረው ከማይጥምህ አካል ነው ወደ አፍሪካ ህብረት ይምጣና እገሌና እገሌ ከሰጡን እኛ እንደራደራለን ከነጭራሽው ልንነጋገርም ነው የሚለው እሱ የድርድር ሂደት ነው የሚሆነው እኔ የሚመስለኝ በወታደርነት የሚያልቅ ነገር የለም አሁንም አንዱም ሌላውንም ቢገፋው መጨረሻ ላይ የትግራይ ህዝብ እንደ ህዝብ ለመኖር የሚያስፈልገው ፖለቲካ ዳያሎግ ብቻ ነው መቼም ንግግራችን በንጹህ አእምሮና ቀደም እርሶ እንዳሉት አምባሳደር ህዝብን ህፃናትን ትውልድን ዋና ኢላማ አድርጎ ማዕከል አድርጎ ይከተላል ብዬ ነው የማምነው ዋናው ደግሞ መፍትሄ ለማስገኘት ነፃ አእምሮ ነፃ ህሊና መኖሩ ነውና በሁለታችሁም በኩል በዚሁ መንፈስ ይከተላል ብዬ አምናለሁኝ እያጠራሁኝ መሄድ የምፈልጋቸው ነጥቦች አሉ ስለ መንግስቱ ቅቡልነት ተናግረው ነበር ለመደራደርም ቢሆን መጀመሪያ ያ መንግስት ቅቡል ነው ወይ ህወሓት ይሄንን ያምናል ወይ ህወሓት በስልጣን ላይ በነበረበት ጊዜ ወይም ህወሓት አባሉ የነበረው ኢህአደግ በስልጣን ላይ በነበረ ጊዜ የተመረጠ ፓርላማ ነው የዚህን መንግስት የስልጣን ዘመን ያራዘመው በወቅቱ ዓለም አቀፍ ምክንያት ስለዚህ ለምንድን ነው የመንግስቱ ቅቡልነት ጥያቄ የሚገባው እርሶ እንደ በሰለ የፖለቲካ ሰውም ይሄን እንዲያመዛዝኑልኝ ፈልጋለሁ የኢትዮጵያ መንግስት ህፃናትን መደብደብ አይደለም ማንንም ሲቪል አንድ አካባቢ መኖሩ ጥርጣሬ ካለ ጀቶች ቦምብ አይጥሩ ወታደራዊ ኢላማዎችን ብቻ ህወሓት በኃይል የተቆጣጠራቸውን መሳሪያዎችና ክምችቶች ለማውደም ብቻ ነው የተሰማሩት በህዝብ ላይ የሚደርስ ምንም ድብደባ የለም አንድም ሰው እንኳን እዛ አካባቢ መኖሩ ከተረጋገጠ ጀቶች ይመለሳሉ ሳይጥሉ እያለ ይናገራል እኔም በቅርቡ ያናገርኳቸው አንድ ከፍተኛ ባለስልጣን ይሄንኑ ገልጸውልኛል ህፃናት ለመደብደባቸው ማስረጃ አሉት ወይ የትግራይ ህዝብ በህዝብ ደረጃ ለመደብደቡ የተጨበጠ ማስረጃ አሉት ወይ አምባሳደር ሌላው ጦሩ ላይ የተወሰደው እርምጃ ትክክል ነው ብለው ያምናሉ ወይ አጠራ ነው ያጠሩኝ አቶ ሰለሞን አንድ ላይ ሊመልሱ ይችላል እሺ አቶ ናም እሺ ይቀጥሉ እኔ አሁንም በጣም አዝናለሁ በእውነቱ ሴም የህወሓት መሪዎች የሚሉትን ነገር ነው ሲደግሙ የነበረው መጀመሪያ ነገር 108 የፖለቲካ ድርጅቶች የፈረሙት እና የተቀበሉት ኮድ ኦፍ ኮንዳክት ነበር የተለያየ ፖለቲካ ድርጅቶች መመሪያ ነበር ያንንም መመሪያ በተደጋጋሚ ስለመጣሳቸው እኮ መንግስት አይደለም ሌሎች የፖለቲካ ተቃዋሚ መንግስት የሚቃወሙ ድርጅቶች እኮ ህወሓት ያረገ የነበረውን ከትግራይ ሆነ ህወሓት መሪዎች ሲሉ የነበረውን ይሄ ከተስማማንበት ውጪ ነው ብለው ተናግረዋል አሁን የመጨረሻ እንደውም ዶክተር ብራኑ ነጋ በቢቢሲ ቀርቦ ብዙ ጊዜ በሊጀረንት የሆነው ጠባጫሪ የሆነው ምንም ነገር ላለመቀበል ፍላጎት እንደሌለው የሚያሳየው በየጊዜው ህወሓት ነው ብሎ ለቢቢሲ የሰጠውን ኢንተርቪው አዳምጫለሁ ዶክተር ብርሃኑ ሌሎችም የፖለቲካ ድርጅቶች ስለዚህ ይሄንን በፌደራሉ መንግስት ወይም የብልጽግና ፓርቲ ወይ አብይ እንዲያረግ የሚለውን ክስ የሚያመጡት በጣም ጥቂት የሆኑ ፌደራሊዝም ተነካ ወደ አህዳዊ መንግስት ልንሄድ ነው የነሱ አጀንዳ ኢትዮጵያን አህዳዊ ለማድረግ ነው የሚለው ዘፈን አሁን ሲደገም የነበረው በጣም የሚያሳዝነው ይሄንን የሚደግሙት የተወሰነ አክራሪ ጽንፈኞች ናቸው ይሄ ደግሞ ኢሹ ይሄ አጀንዳ ፌደራሊዝም የይምሰል ለማስመሰል
ያለውን ዋናውን አጀንዳ ለመደብደቅ እንጂ ኢትዮጵያ ውስጥ በፌደራሊዝም ስም ሴንትራሊዝም የነበረበትና ከላይ በህዋትና በያደግ ሪጅኖች ሙሉ በሙሉ እንደውም የህዋት ካድሬዎች እየተመደቡ ለእያንዳንዱ ክልል መሪ እነሱም ያሽከረክሩት ነው። አንዳንዶቹ ክልሎችማ ሶሾ ኢኮኖሚክ ስታተሳቸው አፈቅድም ተብለው እንደ ጁኒየር እንደ ትንሽ ልጅ የሚታዩበት ሁኔታ ነው። ናፋር፣ ነቢኒሻንጉል፣ ነጋምቤላ ኤክሴትራ። ፌደራሊዝም ለኢትዮጵያ ያስፈልጋል። እዚህ ላይ ማንም ብጅታ ያለው የለም። ዳይቨርስ የሆነ ሀገር፣ ኮምፕሌክስ ወይም ውስብስብ የሆነ ሀገር፣ ብዙ ኢንተረስቶች ያሉበት ሀገር አሃዳዊ ማድረግ አይቻልም። በዛ ከአምባሳደሩ ጋር እስማማለሁ። ፌደራሊዝም ያለ ዴሞክራሲ ሊሄድ አይችልም እኮ። ዴሞክራቲክ የሆነ ስርዓት አልነበረም፣ አፋኝ ነበር። ሪጅኖች በህዝባቸው በነጻ ፍትሃዊ ምርጫ የተመረጡ ሳይሆኑ በአብዮታዊ ዴሞክራሲ የተደራጀና በዛ መሰረት የሚደለደልና የይስሙላ ሙጫ የተደረገ 100% አሸነፍን እያሉ ከላይ ከማዕከል በህዋትና በያደግ የሚዘወር ክልሎች ናቸው እንጂ ሪል የሆነ ዴሞክራቲክ የሆነ ፌደራሊዝም ኢትዮጵያ ውስጥ እንዳልነበር ነው። ይሄ የነሱ የሌላውን ጉዳይ መሸፈኛ ነው። ቀደም ያልኩትን ነው መደግሞ። ዋናው ሄዶ ይሄ ሁሉ ችግር ውስጥ ያመጣን ፌደራሊዝም አይደለም። የትግራይ ህዝብ ወይም ህዋት የተነፈገው እኩልነት አይደለም። እኩል ሆነ አስተዳድርን የተባለው ዋናው የችግሩ እምብርትና እዚህ ደረጃ ያደረሰው ህዋት በኢኮኖሚው፣ በፖለቲካው፣ በሴኩሪቲው፣ በመከላከያው ያንበሳ ድርጃውን ከቁጥሩ በላይ ተወክሏለው ከሚዝበው ባይወክለውም እንኳን እሳቸው የሚሉትን እንኳን እንቀበል ብንል በ80-90% እዝ ቼን ኦፍ ኮማንድ መከላከያው በህዋቶች ቁጥጥር ስር የነበረበት የአንድ የብሔር በላይነት አለ ሲባል ድረስ በደህንነቱ እንደዚህ የነበረበት በኢኮኖሚው ከአቅማቸው ከቁጥራቸው በላይ ብዙ ነገር ተቆጣጠረበት በውጭ ጉዳይ ጭምር የሚታወቅ ነገር ነው። ይሄ እኮ የአደባባይ ሚስጥር ነው የነበረበት። ይሄ ሁሉ ያነሰ በአቅማቸው እኩል ሆነው እንዲኖሩ አለመፍቀዳቸውና በፊትም የተነሱበት አጀንዳ ግልጽ የሆነ አጀንዳ አላቸው። ኢትዮጵያን እንቆጣጠራለን፣ ካልቻልን አባይ ትግራይን መሰርታለን የሚል እኮ አባይ ትግራይ፣ ትግሪን ትግራይ አንዱ ሁለት ባላ ሁለት ጥምር ይዘው ነው። ይሄ ኮንትራዲክሽን ነው ሪኮንሳይል ሊያደርጉ ያልቻሉት ከፌዴራሊዝም ጋር ከመብት ጋር የተገናኘ እውነት፣ ሀቀኝነት፣ ቅንነት ቢኖር ኖሮ አብይ ጋር ከብልጽግና ጋር ከፌዴራል መንግስቱ ጋር ብዙ ጉዳዮችን በድርድር ያደረጉ ነበር። ምንድን ነው ያደረጉት? ሌላው ድርጅት ያላረገው ይሄ መንግስት ከኦክቶብር በኋላ ቅቡልነት የለውም አንቀበለውም መንግስት የለም ብለው ነው ያወጁ። አሁን ደግሞ እንደራደር እያሉ ነው። እዚህ ደረጃ ነው የሄዱት። ኢትዮጵያ ውስጥ እኮ እነሱ ብቻ አይደሉም ተቃዋሚ፣ እነሱንም አሁን ያሉትንም መሪዎች ሲቃወሙ የነበሩ ለዘመናት ሰዎች እኮ ይሄን ተቀብለው በሰላማዊ ህጋዊ መንገድ ነገሮችን ለመፍታት እየተንቀሳቀሱ በጠባጫሪነትና በሊጀረንት በመሆን ለማፍረስ ሳቦታጅ ለማድረግ ብዙ ነገር ለማደናቀፍ ሲንቀሳቀስ የነበረው እንኳን ለመንግስት አይደለም ለእያንዳንዱ ዜጋ ግራ በሚያጋባ መልኩ ህዋት ይሄንን አሁን ለመሸፋፈንና ያልሆነውን ሆነ ብሎ ለማሳመን የሚቻል አይደለም። እኔ አሁንም ደግመው ሰለሞን፣ ወደ መፍትሄው እንምጣ ካልን ይሄ የትግራይ ህዝብና ህዋት አንድ ነው የሚለውን ነገር ትቶ ራሽናል የሆኑ የትግራይ ተወላጆች ነገሩ ከመሸቱ በፊት ይሄ ችግር ከመስፋቱ በፊት ሰላማዊ የትግራይ ህዝባችን ከመጎዳቱ በፊት ብዙ ጉዳት ከመምጣቱ በፊት ራሽናል የሆኑ የትግራይ ልጆች ህዋትም ውስጥ ያሉ ራሽናል ሰዎች ይሄን ጉዳይ ወደ ሰላማዊ ሁኔታ እንዲሄድ ማድረግ እንጂ አሁን ካሉ ወንጀለኞችና ብዙ ስቃይና ብዙ መከራ ብዙ ክህደት የፈጸሙ ሰዎች ጋር አሁን የተደረገውን ነገር እሳቸው አሳንሰው በጣም በሚያሳፍር ሁኔታ የተናገሩትን ያደረጉና ያስደረጉ የህዋት መሪዎች ጋር ቁጭ ብሎ መደራደር ይሄ ትልቅ በኢትዮጵያ ህዝብ ላይ የሚካሄድ ክህደት ይሆናል። ዶክተር አብይ ይሄን ካረገ ነገ አይኖርም። ይሄ ማንም መንግስት የሚያደርገው አይደለም። ማንም በተለይ በተኙበት ብዙ መቶዎች ተገለዋል። አቶ ሰለሞን ይሄ የተረጋገጠል። ይሄ ኢንቨስቲጌሽን ያስፈልጓል። ራሳቸው ተናግረዋል። ፕሪኤምፕቲቭ ስትራይክ አድርገን መተናቸዋል፣ መሳሪያ ወስደናል ብለው የተናገሩት ጌታቸው ስትሬ ነው። ሶ የፌዴራሊዝም ይሹ አይደለም። ከመጀመሪያው የነበራቸውን ሄጀመኒ የበላይነት አንበሳ ድርሻው በላይ ከቁጥራቸው በላይ የነበራቸውን የበላይነት ስላጡ 2 ዓመት ተኩል ሙሉ ፌዴራል መንግስቱን ወጥረው ሲይዙት ነበር። ሌሎቹ ድርጅቶች ተቃዋሚ የነበሩ ድርጅቶች ባሉ ልዩነቶች አሉ። እኔም እኮ አለኝ ኢትዮጵያ ውስጥ ካለው መንግስት ጋር አለኝ። መስተካከል ያለባቸው ነገሮች አሉ፣ ስጋቶች አሉኝ። ይሄንን ግን የምትፈታው በውይይት በድርድር ነው። እኔ በፊት የሰረሰብኳቸው ንቀትም ጭምር ነው እኔ ያመጣኋቸው እኔ እንደፈለገው ማሽከረክራቸው
ኦሮሞ እና አማራው ዛሬ እኔን ወደ ጎን አርገው ትግራይ ውስጥ ነው እንዴት ሆኖ እነሱን ቀበላለው ምን ንቀትም ጭምር ነው ይሄ አቶ ሰለሞን እኔን አስመረይ ነገራል እነሱ እንጂ የፌደራሊዝም እና ሰብስታንሲቭ ቦኑ ያገሪቱ ችግሮች ሳይሆን ያን ስነ ልቦና ያን እኩል ነን እኛም አስፍተናል ኦኬ ይሄን ጉዳይ በሰላማዊ ውይይት መፍጠር እንችላለን ምን ቅንነት ስለሌለ በፊት የነበራቸውን የበላይነት ስላጡ በኩልነት መኖር ደግሞ ሞት ሞት ስለሆነ እነስዩም እነሰባት እኮ ሁለት አመት ጀምሮ በይፋ ይወጡ ማንንም ይብን ተቃዋሚ የሚብሉን የአብይ ወይ የብልጽግና ወይ የመንግስት ተቃዋሚ እንኳን በማይሉ ደረጃ በድፍረት በንቀት እኮ ሲናገሩ ነበር ይሄ እኮ ያደባባይ ምስጢር ነው ዛሬ ተጀመረ አይደል መቼም ቀደም ሲል የነበሩ ነገሮች በኋላም ለውጡ ከመጣ በኋላ ጠቅላይ ሚኒስትሩም ደጋግሞ በአደባባይ ይቅርታ የጠየቁባቸው ናቸው የምህረት አዋጅም የወጣባት አገር ነች እና እንደተባለው በንግግር ብዙ ቦታ ላይ መድረስ ይቻል ነበር ስለዚህ እነዚህ ቀደም ሲል ተፈጥረው የነበሩ ነገሮች በሀገሪቱ ታሪክ ውስጥ ወደፊት የሚያስኬዱ አይደሉም እነሱ ላይ እየተመላለሱ ብዙ መቆየት የሚል እምነት ከዚህ በፊት ሲንጸባረቅ ነበር በብዙ አካባቢዎች አስፈላጊ ከሆነ በእነዚህ ጉዳዮች ላይ ብቻቸው እንነጋገርባቸዋለን አምባሳደር እስቲ ቀደም እኔም ላነሳዋቸው ጥያቄዎች አቶ ናምንም አሁን ላነሳዋቸው ነጥቦች መፍትሄ ሊሆን ይችላል የሚሉት መልስ ሊሆን ይችላል የሚሉት ካሉት በነገራችን ላይ እኛም እየጠየቅነን ሚዲያ መግባት እንዲችል ወደነዛ አካባቢዎች የሰብአዊ መብቶች ተመልካች ታዛቢ ድርጅቶች ተጠሪዎች መግባት የሚችሉበት ሁኔታ እንዲፈጠር በግልጽ ጥያቄዎችን ያቀረብነው ከሁሉም ወገንም እየቀረበ ነው ያለውና እንዳሉት በመድር ላይ ያሉ ሁኔታዎችን እናያቸዋለን በቅርቡ የሚል እምነት አለኝ ወደርሶ ለመለስ ያምባሳደር እሺ አቶ ሰለሞን አንድ ሁለት ብቻ ነጥብ አስቀምጥ በጣም ስልጡን የሆነ ውይይት እንድናደርግ ከመጀመሪያው ስለ አስተዋወስከን በጣም ይከብዳል አንዳንድ ጊዜ አንዳንድ ነገሮች ሲሰሙ በምን ደረጃ ላይ እየተነጋገር እንደሆነ ለኔ ያሳስበኛል የካልኩ ዘንዳ አንዳንዱ ጥራይ ወነቱንም ውሸቱንም ውሸት ማለት አለበት የትግራይ ህዝብ ይሁን ህወሓት አንድም አባይ ትግራይ የሚሉት ነገር አስቆምጣው ተራ ውሸት ነው ውሸት ሲደጋገም እውነት ይመስላል ሲል አንድ ማለት የምችለው በአሁን ሰዓት ግን አሁን በትግራይ ላይ እየደረሰ ያለው ግፍና መከራ የትግራይን ህዝብ እየገፋ ነው እኔ ያሳስበኛል እኔ ከተማሪዎች እንቅስቃሴ ጀምሮ የትጥቅ ትግል ባካሄድንበት ጊዜ ባለፉት 27 አመት ከኢትዮጵያዊነትና ከኢትዮጵያውነት ሌላ ነገር ሳይቶኝ ያውቃል በአሁን ሰዓት ግን እንድናቶና ምን ያሉ ትንሽ ሪዘነብል ያልሆኑ ሰዎች በተራ ሚዲያ ሳይሆን በመንግስት አካላት ሆነው ጨርሰው ግደለው ሲሉ የህዝብን መከራ ሰቆቃ ሳያሳስባቸው ሲቀር ይቺ ሀገር የት ደርሳለች ስለ ትግራይ ብቻ አይደለም ማወራው ያለው ኢትዮጵያ እንደ ኢትዮጵያ ማሰብ ያለብን ይመስለኛል ለጊዜው ቀደም ያልኩት ነው የቅርብ ጠላታይና ያንን ጠላትን ለማጥፋት ብለ ከዛ የባሰ ጠላት ማፍራት የለብን ይሄንን ሁላችንም ያሳስበን ይገባል ይሄ ታሪክ ሲግደው ውሸት ሲደጋገም እንደዚህ ነው ሁለተኛ ኢትዮጵያ ውስጥ አንድ ችግር አለ ማዕከላዊ መንግስትን መንቀፍ መነጋገር እንደ ፖለቲካ ፓርቲ ንቀት ምን አመጣው የኢትዮጵያ ህገ መንግስት የሚፈቅድ ነው ዘይተሰራው ተፎር የአብይ መንግስት ህገ መንግስት እየጣሰ ነው ብሎ መናገር ድፍረት አይደለም መሳደብ አይደለም ወደ ስነ ልቦናዎችን ተናገርተን እነዚህ ሰዎች እንደዚህ ናቸው ድርጅት ነው የፖለቲካ አቋም ነው የሰደው አሁን የሚከተልበታል የፖለቲካ አመለካከቱ ነው ለጦርነት ግን የሚጋብዘን አይደለም ይገባኛል የኢትዮጵያ መሪዎች በሌላ ሶስተኛው ወገን በተለይ በተደራጀ ሀል ስማቸው እንዲነሳ አይፈልጉም እኔ ግን የአዲስ አበባ መጽሔቶች ስለ ቀድሞ ጠቅላይ ሚኒስትራችን ላይ በጽሁፍ ሲያወጡ እንደዚህ የሚሉ ሰዎች ነበሩ ነው የማውቃቸው መታገስ አለባችሁ መሪ ከሆንክ ያንን ነገር ይመጣል ተብሎ ይሄንን ወደፊትም ይከተላል ሁለተኛ ሁለት መንግስታት ናቸው ማዕከላዊ መንግስት እንደፈለገው አይሄድበትም የኢትዮጵያ ህገ መንግስት ክልሎች ስልጣን አላቸው ማዕከላዊ መንግስትም ስልጣን አለው ያኛው ሌላኛውን ተጋፋ ካልን ደግሞ ጠረጴዛ ላይ እንነጋገር ከነጭራሽ ሱ ማታንሱት የሚለው ነገር ግን ዋጋ ተከፍሎበት የመጣ ለውጥ ነው ስርዓት ነው ይሄንን በመርህ ደረጃ እንስማማ አንድ ክልል ሌላውን ክልል በተለይ ደግሞ ወደ ብልጽግና ፓርቲ ካልገባ በማጥላላት ደረጃ በዘመቻ ግን የህወሓት መሪዎች ብቻ ሳይቀር ተጋሩ እንደተጋሩ ያሸማቀቀ ፕሮፓጋንዳ ነው ኢትዮጵያ ውስጥ የተካሄደው ይሄንን መታወቅ አለበት ሌላው ሌሎች ተቃዋሚዎች ለሰላም ድርድር ዝግጁ ሲሆኑ ህወሓት አፈነገጠ ይባላል ይቅርታ ይገለኝ እንጂ እኔ እስከማቆም ድረስ እስር ቤት ናቸው ያሉት የዚህ አይነት ሪል ተቃዋሚዎች ሆነው በዚህ መንግስት ላይ ቅሬታ ያሳዩ ግዜ አቁቶለታል ያሉ ምርጫ ይደረግ ያሉ አማራጭ ያመጡ እስር ቤት ናቸው ያሉት
ለዚህ ነው ይሄንን ለእናንተ ምድረሳችሁ እየተባለው ነው የህዋት አምራ ስለ ስነልቦናና ሌላው ብንጨው ሌላው የኢትዮጵያ ብሔር ብሔረሰብ ምን አይነት ስርዓት እንደሚፈልጉ ሜዳውንና መቻችንን አነጠውላችሁ ይሄ ፌደራሊዝም ፌክ ነው መሻሻል አለበት ሌላ ነው የሚፈልጉት የሚሉ እኔም አቶ ናምንም ማድረግ የምንችለው የኢትዮጵያ ህዝብ የኢትዮጵያ ብሔር ብሔረሰቦች ይህንን ነገር በሰላም እንዲያዩ ምርጫ እንዲያደርጉ እድሉን እንስጣቸው ከኔ ልሳሳት ይችላሉ እሳቸው ልሳሳት ይችላሉ እኔም አምናለሁ አሁን ያለው ህገ መንግስት አስፈላጊ የሆነ መሻሻል ተደርጎለት ዋናው የኢትዮጵያ ችግር መፍትሄ ነው ብያምናለሁ ሌሎቹ ደግሞ እሱ አይደለም ከነጭራሹ ተቀደመ ታላለበት የሚላሉ ሌሎቹ ደግሞ ሌላ አማራጭ ማያሉ ለዛ የሽግግር ወቅት ነበር የሚያስፈልገው አሁን ያለው የአንድ ሰው ፈላጭ ቆራጭ ስርዓት ነው ኢትዮጵያ ውስጥ ይሄንን ነው መገንዘብ ያልቻለው ብልጽግና ፓርቲ የሚባልም ራሱ እየሰራ ያለ አይመስልኝ ለምን እንደው የኢትዮጵያ መንግስት ቀድሞ የጠየቀው ጥያቄ ህገ መንግስቱ ምን ይላል አብቅቶለታል ከመስከረም በኋላ የፈለከውን ቲያትር ብትሰራ ጊዜ አብቅቷል መነሻውም እናውቃለን ከግንቦት ወደ ነሐሴ ከነሐሴ የተደረገው ብሎ ተንትኗል ህዋት ይሄ ካለ በኋላ ያኔ ሁለታችንን ባን ተዋወቅ ብልጽግና ፓርቲና ሌሎችም ሆነን አገሪቱን ደግሞ ማስከተል አለብን በአዋጅ አውጇል ቁብልነት የሌለው መንግስትም ቢሆን ፓርቲው በእኩልነት ከመጣ ወደፊት ምን ይሄድበት እናያለን ሲባል የማከላይ መንግስት ደግሞ ኢትዮጵያ ቀደም ያልኩ ይሄ ነው እየመረጡ መናደድ ነው አውትሬጅም ነው ማዘን የሚያስበለን ኢትዮጵያ ውስጥ ይሄ ነው የኮቪድ መከላከያ ማስክ እኮ ነው ኢትዮጵያ ልጆች የተከለከሉት የትግራይ ልጆች ብቻ አይደሉም መቀሌ ዩኒቨርሲቲ እና አክሱም ዩኒቨርሲቲ አድግራት የሚማሩት የጥሆ ሰው አልሰማው ዓለም አቀፍ የሚሰጠን እኮ ሴፍቲ ኔት ደሆችን የመርዳት እኮ ነው የተከለከለው ሌላውን በጀት እሽቶ ይሄንን ነው የትግራይ ህዝብ አይመለከተም የምትሉ እነዚህ ሰዎች እኮ ምግብ ይፈልጋሉ ህወሓት ወደዱም ጠሉ እዛ ያለ ነው በፍላጎታቸውም ላይሆን ይችላል ቀድም እንዳልኩ ግን እስከዚህ ድረስ የሄደ መንግስት ነው ወኩል የሚታየው ቁብልነቱ በህገ መንግስቱ የለውም ባንደ በኩል ማከላይ መንግስትም የትግራይ ምርጫ እንቁና አልሰጥም መንግስቱ የመጣ ማውቅም ብሏል አሁን መደራደር ያለብን ይሄ ነው የፖለቲካና የህገ መንግስት ቀውስ ተፈጥሯል አገሪቱ ውስጥ ችግር ከሌለም አትደራደር ብልጽግና ፓርቲ ሌሎችን ያቀረቡታል እስከ ድርድሩ ድረስ በምን መልክ መሄድ መጠረጴዛ ላይ እንገናኝ አደራዳሪዎች መጥተው አንተም ይሄንን አድርግ አንተም ይሄንን አድርግ የሚሉበት ካልተደራደርን ግን መተላለቅ ነው መፍትሄው ከተባለ ያሳዝነኛል ግን ከኛ በሬዲዮ ከመናገር ሰዎች ውጭ ያለው ጉዳይ ነው ይለይላቸው እኛ ምናወራው ያለ እንዲያው ማውራት መነጋገር ያለብን እንደዚህ አይነት ሁኔታ ነው ሌላው የጠየቀኝ ትግራይ ውስጥ ያለው ግፍ ማስረጃ አለ ወይ ነው እኔ አለኝ ግን ስንት ህጻናት እየቆቱ እንደሆነ የኔን ተውና 45000 ኢትዮጵያውያን ተጋሩት ኢትዮጵያውያን እኮ በስንት ችግር በጦርነት መሃል ሱዳን ገብቷል ለሽርሽር አልሄዱ እሱ በቂ ነው ለኔ 8 እናቶች ወልደዋል በመንገድና ሱዳን ሲደርሱ መንቀሳቀስ የማይችሉ አረብቶችና ዛውንቶች እየተደበደቡ ናቸው እኔ ግን አይደለሁም ይሄንን ምንነኝ ምለ ሚዲያ ይግባ ቪኦኤ ይግባ ቢቢሲ ይግባ ትላንት አንድ የሚያሳፍር መግለጫ ሰማው ወደዚህ አካባቢ ዓለም አቀፍ ሚዲያ ማንጋብዘው ይላል የኢትዮጵያ መከላከያ ሰራዊት ሚኒስተር ነው ምክትል ሚኒስተር ለነሱ ደህንነት ተብሎ ነው ሲኤንኤን የሚገባው ቢቢሲ የሚገባው ይሄንን ሪስክ እየወሰደ ነው ያውም በወታደሮች ጋር ሆኖ እናቃለን ይሄ ተብሎ እንዳልሆነ አሁን የተፈጠረ ነገር ነው ተፈር የኔ መልስ ምንድነው ባይ ዘ ወይ ነገ ጠዋት ይወጣል ይሄንን ጉድ አጥበህ የምታጥበው ነገር አይደለም በዚህ ዘመኑ ቴክኖሎጂ ኢንተርኔቱ ይከፈል ቴሌፎኑ ይከፈል ቪዲዮው ይፈቀድ ምን አይነት ጉዳት እየደረሰ እንደሆነ አንድ የመጨረሻ ጉዳይ ላንሳል የትግራይ ህዝብ በምን አይነት ሁኔታ እንዳለ ማይካድራ ተነስተዋል እኔም አቀዋለ በማይካድራ የገባው ፋኖ የሚባል የሽፍታ ቡድን የአማራ ልዩ ኃይል የኢትዮጵያ መከላከያ ኃይል በየተራ ነው የገቡት ነገ ጠዋት ነፃ በሆነ ሲጠራ ወንጀለኛ ማን እንደሆነ እናያለን አሁን የሚያነጋግረን ያለ እኔ የሚለውን ውሰዱ አብይ የሚለውን ውሰዱ ሳይሆን ሶስተኛ ወገን ይግባልና ይጣራ የቲፒኤልኤፍ ሰራዊት ጭራሽ ይህንን አያደርግም ብዬ ማምነው ማቀው 50000 60000 የደርግ ሰራዊትን ማርኮ የተንከባከበ ፈጽሞ ከሆነ የመጀመሪያው ሰው ሆናለሁ ይህንን ለማውገዝና ቆሜ ለመከራከር ግን እኮ ይቅርታ አርጉልኝና አምባሳደር ማይካድራ ላይ እሺ ቆይ አንድ ጊዜ ይጨርሱ አምባሳደር እሺ ማይካድራ ላይ የተባለው የተደረገው የኢትዮጵያ ሰራዊት ይያለ ኦርኬስትሬት ያደረገው ነገር ለአምነስቲ ኢንተርናሽናል ተዋላቃለው እነሱ ምን እንዳሉ አቃለው ሱዳን ወጥተው የተናገሩ ስደተኞች ደግሞ ለቢቢሲ እና ለአፍሪካ
ለአሶሲየትድ ፕሬስ ምን እንዳሉ አቃለሁ። ይሄ ጊዜ ጉዳይ ነው። እንስካሁን ድረስ የአዲስ አበባው ትርክት እየተጋባ ነው። አውሮፓ ህብረትም ጠይቋል፣ ዩናይትድ ኔሽን ጠይቋል፣ ይጣራል። አሁን እኔና አቶ ናምን አራት ነጥብ አድርገን ምን ወስነው ነገር አይደለም። የየራሳችን በጣም ያመንበት አካሄዳል። ሶስተኛ ወገን ገብቶ ግን አላጣረው። የኤሰመጎ ቃል አቀባይ የተባለ ከአንሲቲዮ በሚገርም ኩለ ቢቢሲ ስትናገር ህወሓት መንግስትን ፈቅደውልን እዛ አካባቢ ሄደናል ብላለች። ከዚህ የባሰ ነጭ ውሸት ሊኖራችሁ ያሳፍራል። ሰዎች መብት ላይ የሚከራከር ድርጅት አጠገቡ ህወሓት ከነጭራሹ እዛ አካባቢ የሚያስተዳድረው ጋዜጣም ያስገባበት ካስገባ ይሰበቁን አይደለም ያስገባው ሌሎቹን ነው የሚገቡት እና ይሄንን ሀቁ እስኪወጣ ድረስ ብዙ ኢትዮጵያውያኖችን አልሆነ ድምዳሜ ላይ እንደሚያደርሳቸው አቃሉ አይቻለሁ። በደርግ ጊዜም ስንት ግፍ እየተፈጸመ ሀውዜን ሲደበደብ አውቀው እኮ ነው ያስደበደቡት። ገበያ ላይ ጠርተው ታጋዮች እዛ መሃል ገብተው ለኢትዮጵያ አየር እስከዚህ ድረስ ሰምተናል ለምደነዋል የሚያሳዝን መልኩ። ሌላው ያነሳልኝ ጥያቄ የኢትዮጵያ መከላከያ ሰሜን እዝ ቅድም ብየዋለሁ፣ ጦርነቱ የተጀመረው ከዛ በፊት ነው። የሰሜን እዝ ትግራይ ውስጥ ሆኖ የትግራይን መንግስት እና አስተዳደር ሊወጋ መመሪያ ተሰጥቶት የሚያጠቃ ከሆነ ማንንም አካል የሚያደርገው ነው። ቀድሞ እርምጃ መውሰዱ ትክክል ነው። ዝርዝሩ ቀደም እንዳልኩት ወደፊት ይመጣል። ማን ከክልሉ ጋር እንደተስማማ ይህንን ብዙ ሰዎች አለቁ ፍያማ ለብሰው ወደ እንትን ላኳቸው የሚለው ግን ያው የተለመደው የአዲስ አበባ ፖለቲካ ነው። ቀደም ያልኩት ጦርነቱ ከዛ በፊት ነው የተጀመረው። የመጀመሪያው ጥይት ማን ተኮሰ አይደለም ተብሎ ኦሬዲ ማዘዣ ተሰጥቶ በቡሬ በኩል የኤርትራ ሰራዊት እንዲገባ የኢትዮጵያ ኮማንድ ቡሬ የነበረው ተነግሮታል እንዲያሳልፏቸው ወደ አፋር። ትግራይ ውስጥ የነበረው ኮማንድ ደግሞ ጦርነት ከውስጥ እንዲጀምር ተወሰነ ደረጃ። ይህንን እኮ እናቶ ናምን እነሱ ብቻ የሚያውቁ ይመስላቸዋል የአዲስ አበባ የሚለውን ሰምተው ማን በየት እንደሚገባ። ይህንን ከደረሰበት የትግራይ መንግስት ዝም ብሎ ነው የሚያልቀው? ህዝብ መሀል ሆኖ ሲጨረስ ተአምር በሆነ መልክ ጉዳት ሳይደርስ ኮማንዶን እንዳያጠቃው ተከለከለ። ይህንን እንደ ትልቅ ሚስጥር የሚያዝ አይደለም። ጦርነቱ የተጀመረው ከዛ በፊት ነው። ማንንም ራሱን ለመከላከል ከጥቃት የሚያደርገው ነው። ለዚህ ነው አሁን ይህንን ጉዱ ስለተነቃበት አብይ አህመድ ይህንን እንደ ትልቅ የፕሮፓጋንዳ ብሎ ህጻናትን ወጠርነት ለማስገባት እንደ መንግስቱ ኃይለማርያም ሁሉም ነገር ወደ ሰሜን ግንባር ብሎ መንቀሳቀስ ጀምሯል። አዳዲስ ምሩቆችም እና ይህንን በዚህ መልክ ቢታይ የሚጠየቅ አካል ካለ ጠያቂው አብይ፣ ዳኛው አብይ፣ ጠበቃው አብይ። ይህንን አይሆንም። አመሰግናለሁ አምባሳደር ፍስሐ። መቼም ካነሷቸው ነጥቦች ውስጥ የማዕከላዊ መንግስቱንም ሆነ የሌሎችን ወገኖች ምላሾች የሚፈልጉ ነጥቦች አሉ። የኮቪድ መከላከያ ወይም የኮሮና ቫይረስ መከላከያ ተከልክሏል፣ ለህዝብ እንዳይደርስ ትግራይ ውስጥ የሴፍቲ ኔት እርዳታ እንዳይደርስ ተከልክሏል ያሏቸው ነጥቦች አሉ። ከኤርትራ ጋር ተሰለሞን ይቅርታ ያድርግልኝ፣ በደብዳቤ እኮ ነው። ደብዳቤው አንተ ቢሮ ብትጠይቅ ይኖራል፣ እርግጠኛ ነኝ። ቢሮ አካባቢ ውስጥ ይኖራል። እሺ እሺ፣ ግድ የለም። እሺ አምባሳደር፣ እነዚህ እናገኛለን፣ እንዘግብባቸዋለን። የማዕከላዊ መንግስት ያለው ነው የምንሰጥ ከሆነ ያ መንግስት ስላልተመረጠ ሴፍቲ ኔቱን ባጀቱም ኮቪድም የጤና ጥበቃ ሚኒስትር ነው ይህንን ደብዳቤ የጻፈው ለትግራይ ክልል። ምንድን ያደረገው ለሁሉም ዩኒቨርሲቲዎች ዝርዝር አውጥቶ በዚህ መልክ ይላክላቸዋል ሲል የትግራይ ዩኒቨርሲቲዎች በሙሉ ወጥተዋል። ይህንን እናጣራለን አይደለም፣ አርካይቭህን ጠይቅና በጣም ቀላል ነገር ነው። የኢትዮጵያ መንግስት የጻፈውን ትግራይን በሚመለከት ታይዋለ። ጥሩ። ማህበራዊ ሚዲያ ላይ አለ። ምላሽ ይዘንበት እንመለሳለን። እሺ አምባሳደር፣ እና ሌሎችም ነጥቦች አሉ። አንድ ጊዜ አቶ ናምን፣ ሌሎችም ነጥቦች አሉ ያነሷቸው። የህገ መንግስት ቀውስ ተፈጥሯል ያሉት ጉዳይ አለ። የጋዜጠኞች ወደ ጦር ቀጠና ውስጥ አለመሄድ ለደህንነታቸው ሲባል ነው የሚለው ነገር እስከምን ድረስ እንደሚያስኬድ አላውቅም። በዚህም ላይ የመንግስቱ ባለስልጣናት ምላሽ እንዲሰጡ እናደርጋለን። ምክንያቱም እኔ ራሴ ለኢትዮጵያ ቴሌቪዥን ስሰራ ወደ አንድ ዓመት ለሚጠጋ ጊዜ የጦር ቀጠና ሪፖርተር ሆኜ በጦር አካባቢዎችና በግንባር ድረስ አካባቢዎች ሳይቀር እየተገኘን ዘግብ የነበረበት ሁኔታ ነበር በኢትዮጵያ ታሪክ፣ ሌሎቹን ዓለም አቀፍ መገናኛ ብዙሀን ይቅርና። ስለዚህ እነዚህ ሁኔታዎች ለምን እንደማይመቻቹም መልስ እንዲሰጡ እናደርጋለን የፌዴራል መንግስቱን ባለስልጣናት።
አቶ ናአምን ይከተሉ አጠራር ይከተሉልኝ ብዙ ጊዜያችሁ ስለያዝኩኝ አጠር እናደርጋለን። አሊጌሽኖች አሉ፣ ክሶች አሉ። እኔ በዛ ላይ ኮመንት ማድረግ አልችልም፣ እንትኑም ያለኝም ኢንፎርሜሽኑ። ግን በእርግጠኝነት ለማለት የሚቻለው አቶ ሰለሞን፣ ፌደራል መንግስቱ ማንም መንግስት በማይታገሰው ሁኔታ የትግራይ ክልላዊ መንግስትና በተለይ ህወሓት መሪዎች ሲያደርጉ የነበረውን ታግሶ በጣም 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 ብዙ ሙከራዎች እንዳደረገ በዝርዝር የሚታወቅ ነገር ነው። በኋላ ላይ መጨረሻ ላይ ይሄ መንግስት አንቀበልም፣ ሌጂትመሲው ቅቡልነቱ አልቋል፣ ህገ ወጥ ነው ብለው ዲክሌር አደረጉ። እዛን ጊዜ ፌደራል መንግስቱ ያለው እንግዲያው ከክልላዊ መንግስቱ ጋር ያለን ግንኙነት እናቋርጣለን፣ የትግራይ ህዝብ እንዳይጎዳ። ጠቅላይ ሚኒስትሩም በዚህ ላይ ተደጋጋሚ መግለጫ ሰጥተዋል። እንዳይጎዳ አስፈላጊውን የገንዘብም የአቅርቦትም የሌላውን ነገር ኢንክሉዲንግ የኮቪድ በሙሉ ቀጥታ ወደ ከተሞችና ወረዳ ሌቭል ካሉ አስተዳደሮች እነሱ በህዝብ የተመረጡ ስለሆነ እና ወደፊትም ባለው ምርጫ የሚሳተፉ ስለሆነ የትግራይ ህዝብ እንዳይጎዳ በሚል ያንን ሜጀር እንደወሰደ ያንን ፖሊሲ ለመተግበር ሲዘጋጅ እንደነበረ እና ምንም በሚባለው ደረጃ ለትግራይ ህዝብ የተቋ ገንዘብ እንኳን ሶስት ቀን ሲቀራው እነሱ ያንን ሰሜን እዝን ያደረጉትን ይቅር የማይባል ታሪካዊ ወንጀል ከማድረጋቸው ሶስት ቀን በፊት ብር አዲስ የታተመው ብር በሁለት አውሮፕላን ተጭኖ ለትግራይ ውስጥ ለሚገኙ ባንኮች እንደተከፋፈለ የምናውቀው ነገር ነው። ናው እኔ አምባሳደር ተሳ በጣም ማዝነው መቼም ቢሆን ከዋት መሪዎች ከሳቸውም ዛሬ ሲደገም ሰማው ምንም ነገር ለመቀበል አይናችንን ግንባር ያርገው የሚል ሁኔታ ነው። ይሄ ማይካድራ የተፈጸመውን አንደኛ የኢትዮጵያ የሰብአዊ መብት ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ኢንቴግሪቲው ኮስችን ማይደረግ ኢንተርቪውን አይቼዋለሁ። አቶ ሰለሞን ተከታትለ እንደው የሂውማን ራይትስ ዋች የአምነስቲ ኢንተርናሽናል አድቫይዘር የአፍሪካ ዳይሬክተር ሆኖ የሰራ በጣም በጣም ኢትዮጵያዊ የሆነ ኢንቴግሪቲ ኮስችን የማይደረግ ሰው ነው የዚህ መሪ። አሁን ቅድም ነጭ ውሸት ማይካድራ ላይ የፈጸመው ኢትዮጵያ መከላከያ ሰራዊት እንደሆነ ህወሓት እንደሌለበት ህወሓት ያደራጃቸው ሳምራ የሚባል የወጣት ሊግ እንዳደረገው የወጣት ግሩፕ እንዳደረገው ይሄንን ኮምፕሊትሊ እንድናያረጉት ይሄ ደግሞ የምናውቀው ነው። በኦጋዴን በጀነራል ገብሬ ዲላ በአብርሃም ኮርተር በጀነራል ህወሓት ጀነራሎች የሚመራ ጦር እና ልዩ ኃይል በዓለም አቀፍ ማህበረሰቡ የጦር ወንጀል ተሰርቷል ሲባል ዲና ያረጉ ናቸው። በዶክተር ገብረአብ ባርናባስ ጋምቤላ ላይ እና በሻለቃ አብርሃ ግደይ መስለኛል የሚመራ ጦር ቤት ለቤት 400 የጋምቤላ ዜጎችን ጨፍጭፈው ዲናይን የተደረገው በምርጫ 97 ዛሬ ማይካድራ ላይ ጭፍጨፋ አካሄዶ ብዙ ወንጀል ፈጽሞ ሱዳን ያለው ኮሎኔል የማነ ያጋዚ መሪ በጀነራል ታደሰ የበላይ መሪነት ንጹሃን 200 ዜጎችን በአዲስ አበባ አደባባይ በግንባር ግንባራቸውን ባለሙ ተኳሽ ካስመቱ በኋላ ይሄንንም ዲናይን ያደረጉት ሲዘርፍ የነበረው ወጣት ገደልን ያሉት እነበረከት ወጣ። So at no point የህወሓት መሪዎች ከፍተኛ መሪዎች አምባሳደሮቻቸው እነሱ ለፈጸሙትና ላስፈጸሙት ወንጀል አዎ አርገናል ሲሉ አናቅ። ዛሬም የተደገመው ነው። በጣም አዝናል። የመጣ ነው ቢያንስ የተወሰነ መፍትሄ እንዳውና አስቀምጣለን ማለት ነው። ግን መፍትሄ የሚጀመረው ችግሩን መጀመሪያ አይደንቲፋይ ሲታረግ፣ ችግር በተናገረን ቁጥር የትግራይ ህዝብ ጸረ ትግራይ ህዝብ፣ ህወሓትና ትግራይ ህዝብ አንድ ናቸው። ይሄ ነው ዛሬም የሚደገመው። ዛሬ አቲቲዩዱ ይሄ ነው እና በጣም አዝናለሁ ሰለሞን በዚህ ደረጃ መሆኑ። ግድ የለም መነጋገሩ እኮ በራሱ ትልቅ ነገር እኮ ነው። ሀሳቦችን ማንሸራሸር በዚህ ደረጃ ትልቅ ነገር ነው። ሀሳቦች ሁልጊዜ አንድ አይነት መሆን የለባቸውም። ግን መነጋገራችሁ እንዲህ በህዝብ ፊት መነጋገር መቻላችሁ በራሱ ትልቅ ነገር ነው። ከተለያየ ማዕዘን ተነስታችሁ ይኸውልህ እኮ ፋክቱ ይሄ ምርጫ እንደማይደረግ ማን ነው ዲክሌር ያደረገው? አንችልም፣ አቅሙ የለንም፣ በሽታው እየተስፋፋ ነው፣ ኮቪድ ፓንደሚክስ ብሎ ያለው ብርቱካን መደቅሳ ናት። የምርጫ ቦርድ ቸርማ እንደምታውቀው እንደማይቻል አብይ አህመድ አይደለም እኛ እስከምናውቀው እነኚህ ተቃዋሚ ድርጅቶች እኮ አሉ፣ ሁሉንም መጠየቅ ይችላል። 108 ይሄንን እኮ እንትን የሚያደርጉት ዛሬ አምባሳደር ስሳ እስር ቤት ያሉ የሚላቸው ጥቂት ሰዎች አሉ። በእርግጥ መሪዎች ናቸው እና ህወሓት ነው። ሌላው ሜጀር ተቃዋሚ ድርጅቶች እኮ አሉ ብዙ። ኢንተርቪው አድርገ ማቅረብ ይችላል። እነሱ እኮ በዚህ ተነጋግረው ተማምነው ነው አብይ አህመድ ብቻውን የወሰነው አይደል? ዶክተር አብይ አህመድ ጠቅላይ ሚኒስትር ነገሩን በሙሉ ወደ እሱ ላይ ለማድረግ የሚሞከረው
ሽፍት ለማድረግ ብለ የሚሞከረው ሁለት አመት ሙሉ የሄዱበትን የሚወረብር ጥቡልነቱን ለማሳጣት ኢትዮጵያን ለማዳከም ማዕከላዊ መንግስቱ ሲጣላ ህዝብ በአካባቢ በየካ ያለው ግጭት የማንነት ጥቃት በዛ ሲማረር አዎ ኢትዮጵያ ዳኝነን ብለ ንሱ ሰለማከላይ መንግስቱን ለመቆጣጠር የነበራቸው ህልማቸው የቀጨጨ ሲመጣ ይሄ ነው ችግሩን የፈጠረውና በኋላም ቀጥታ ከፌደራል መንግስቱ ጋር ግብግብ ውስጥ የገቡት ያሉነ ነገር ውስጥ እርምጃ ውስጥ የገቡት በኋላም አንቀበልም ያሉት ነው። ዛሬ ኮን ደራደር የሚሉት አንቀበልም ምንም አይነት ህጋዊነት ቅቡልነት የሌለው መንግስት ነው ከሚሉት ጋር ነው ዛሬ እንደራደር ንቀመጥ ነው ብለዋል እኮ አውጇል። ይሄን ባሉ ግዜ ነው እንግዲያው ከክልል መንግስት ጋር ምንም ግንኙነት አይኖርም የትግራይ ህዝብ ግን እንዳይጎዳ ታች ካለው መዋቅር ጋር መንግስታይም ሆነ ሌላ አስፈላጊውን አቅርቦትና ገንዘብ ሰጣለን ብለው 3 ቀን ከጥቃቱ በፊት this is a fact አምባሳደር ፍስሃ እንዳይላረግማጭ ሁለት አውሮፕላን ሄዶ ለትግራይ ባንኮች በሙሉ በቢሊዮን የሚቆጠር አዲሱን ብር ሲያከፋፍሉ ነበር this is a fact ታካኑ ቢዲናይ ናው ምንድነው ይሄን ሁሉ ያመጣው የነሱ በሊጀረንስና ከሌላው ተቃዋሚ ድርጅት ሌላ ልዩነት አለው ብዙ ኮ ልዩነት አለ እኔም ልዩነት አለ የራሴ ቅሬታዎች አሉኝ እኮ በዚህ ወዛ ፖሊሲ ያልተደረጉ የመደረግ ያለባቸው ሚሉ ነገሮች አሉ። ነገር ግን በማፍረስ ራስን በከተማ ጎሬላ በማሳጠቅ ይሄ መረጃ ያለኝ እኔ ምልክ እንደም የነገርኩ መረጃ ከመንግስት የመጣ ነው። ራሱ አሁን አምባሳደር ፍስሃ እስር ቤት ናቸው ያሏቸው ሰዎች በደንብ ማቃቸው 10 አመት ሙሉ ብሩ አብረን የሰራን ሰዎች ቤታቸው ጋብዘውኝ ይሄ ጥርጣሬ እንዳላቸው ከዛም ያልፋል። ኦሮሚያ ውስጥ አሉ ብዙ ኦነግ ሸኔ ጋር የሚደረግ ኦፕሬሽን ማይሳካው የህወሓት ሰዎች ቁልፍ ቦታ ላይ አሉ። ሌላም እዚያው መገርዘር ማችላቸው ብዙ ነገር የተነጋግረናል። ህወሓትን በሚመለከት ዛሬ እነሱ አጋራችን የፌደራሊዝሙ ከኛ ጋር ተከራካሪ ጠበቃ አድርገው የሚስሏቸው ሰዎች ስለ ህወሓት ያላቸውን ግንዛቤ እኮ እኔ በቅርበት ተረድቻለሁ። አሁን ፕሪቪሌጅ ኢንፎርሜሽን ስለሆነ እንሰጠኝ እገሌ ነው ይሄ ነው ለማለት አልችልም። ለማለት ነው ፈልገው ምንድነው ምርጫው መሸጋገር አለበት የሚለውን ዲሲዥን ማን ያረጋው የምርጫው ቦርድ ያን ማን ነው የሚመራው? ብርቱካን መደክሳ እነሱ ያዋረዷት ያሰሯት አብይ አህመድ የሾማ ከዛ በኋላ ፌደሬሽን ምክር ቤቱ እንዲሁም ደግሞ ከፍተኛው ፍርድ ቤት በመዓዝ አሸናፊ በህገ መንግስቱ ላይ ተዋይተው የወሰኑት ውሳኔ አለ የፌደራል መንግስቱን ማንዴት እክሰል ለማድረግ። ይሄም የመጣው በአንድ ግለሰብ አሁን ካራክተራይዝ ተደረገው ውሳኔ አይደለም የተለያዩ ስቴክሆልደሮች including የተቃዋሚ ድርጅቶች በዚህ ተማምነው ነው በኮቪዱ ምክንያት in the main ይሄ ሆኖ አይናችንን ግንባር ያርገው ይሄ አይደለም ይሄ ተውዬ ነው የሚለው ነገር እናስኬድ አይደለም። መጀመሪያ እውነትን መነጋገር ሀቅን መነጋገር ያባክ ነው እኮ ሁሉ ነገር ድፍጥጥ አርገን ይካድን እንዴት ነው እሱ መነጋገር የሚቻለው? አቶ ሰለሞን እናንተ ራሳችሁ ዘግባችሁት የለም ወይ በኮቪዱ ምክንያት እንደተሸጋገረ ስለምርጫ ቦርድ ስለወጣው አቋም ፌደሬሽን ምክር ቤት በዚህ ጉዳይ ላይ ያለው ስለዘገው አልነበረም ወይ ቪኦኤ ራሱ ሚዲያው ኢንተርናሽናል ሚዲያው ሀዋት በተለየ ለምንድን ነው ይሄንን ያብይ አህመድ ብቻ አርጎ የሚያቀርበው? እስቲ እዚህ ጋር አምባሳደር ፍስሃ ብዙ ጊዜ የህወሓትን መሪዎች ለማግኘት ጥረት ስናደርግ አሁን ባለው ሁኔታ በዚህ በመገናኛው ችግር ቀደም ባሉ ጊዜዎች ደግሞ ብዙ ጊዜም ዝግጁ ባለመሆናቸው ወይም ለመነጋገር ቅርብ ባለመሆናቸው ምክንያት የሚሉትን ነገር በቀጥታና ከነሱ ካንደበታቸውና አብጠርጥረን ለህዝብ ማቅረብ ችግሮች ያጋጥማሉ ብዙ ጊዜና ሲያጋጥሙም ቆይተዋል። እስቲ እርሶ በእነዚህ የድርድሮች ወቅት ነበርኩኝ ከሶስተኛ ወገን የሰማሁት አይደለም ውስጡ የነበርኩ ሰው ነኝ ስላሉ ምንድነው የህወሓት መሪዎች የሚፈልጉት ወይም የትግራይ ክልል ባለስልጣናት በዚህ ድርድር ውስጥ እንዲነሳና መልስ እንዲሰጣቸው ስምምነት ላይ እንዲደረስላቸው የሚፈልጉት የኢትዮጵያ ህዝብ እንዲያውቅላቸው የሚፈልጉት? አንድ ሁለት ተብሎ እስካሁን ድረስ ቃል ተነገረንም። ታንክ ዩ ቅድም ያነሳው የትግራይ መንግስት አመራር ለአሜሪካ ድምጽ ሬዲዮ ዝግጁ ካልሆኑ እኔ እስከማቀው ድረስ ማለመሆናቸው አላውቅም። ግን እናንተም ለምንድን ነው ብላችሁ ብታዩ ጥሩ ነው። በትግራይ በኩል ትደመጣላችሁ እና ብዙ አጠያያቂ ጉዳዮች ይነሱባችኋል። ቅድምም ደግሞ ደጋግመው ተናምን እናንተን እንደ ዋቢ ለማቅረብ ሞክረዋል። የኢትዮጵያ መንግስት ያለውን መዘገብና
የኢትዮጵያ መንግስት ያለውን ተከክል ነው ብሎ ማቅረብ አይ ቲንክ እናንተ ታውቁታላችሁና በዛ መልኩ መታየት ያለበት ይመስለኛል። እኛ ተከክል ነው ብለን እንኳን አናቀርብም ማንኛውንም ወገን አምባሳደር በመሬት ላይ ያለው ሁኔታ ግን ምን እናንተን ታውቁታላችሁ ብሎ ስለተናገሩ አው ከዘገባዎቻችን የተናገሩ መስሎ እንደዚህ ያለች ገባኝ እኔ እኮ እናንተ ተሳስታችኋል አላልኩም። አቶ ናምን ግን እናንተን እንደዋቢ የሚያቀርባችሁ በወቅቱ ስለዘገባችሁ እንደ ተከክል መወሰድ የለበትም ለማለት ፈልጌ ነው። ከዛ ይቃር ስለያያስኩት ግን ለምንድን ነው አክሰስ ማናገኘው ምትሉት ግን ራሳችሁን ብትፈትሹና አንድ የሰማሁት ምንድነው ቆርጣችሁ ታቀርባላችሁ የሚል ሰምቻለሁ። እኔ ጋር አይድረስ አላውቅም። ድሮ ለቪኦኤ ቃለ መጠይቅ ሲሰጥ ነበር ብዙ ቅሬታዎች ነበሩን በግንባር መጥቼም ድሮ በደርግ ጊዜ ማለት ነው። ከዛም በኋላ አንዱ ግን መናገር ይሄንን ቅሬታ በነገራችን ላይ አሁን መልስ አልሰጠውም ግን እንደዚህ አይነት ቅሬታ ካለ በግልጽ ክስ ማስገባት ይቻላል ማጣራት ማድረግ ይቻላል። ስላነሳው ነው ለምንድን ነው ማናገኘው የሚል ይሄን የሚጥርጣሪ አለኝ ግን ሰማለሁ ወደፊት አንተን በተሟላ መረጃ እኔ በተሟላ መረጃ ስለዚህ መነጋገር ይችላል። እኔ እምነት ምንድነው በፈለገ መልኩ ሚዲያ ላይ ቀርቦ እንኳንስ አንድ ክልል የሚያስተዳድር መንግስትና ፓርቲ ሌላው መቅረብ አለበት። በሌላ በኩል ደግሞ በጣም ለአንዱ ያዳላ ነው ትርጉም የማይሰጠኝም ካለ የራሱ መብት ነው ይሄንን ማቀራረብ መቻል አለበት። በእኔ በኩል ግን ቀደም ላነሳልኝ አንደኛ ሳቶና ምን ይቅርታ አድርግልኝ እንጂ አንድ አስተያየት ያሰጡበት እስካሁን መስማትም ስለምፈልግ ምናልባት ከአዲስ አበባ ጋር የተናበበ ስለምንመርሳቸው የፈለገው ቢሆን የኤርትራ መንግስት ትግራይ ውስጥ ምን ያደረገ ነው እናንተስ ቢሆን ለምንድን ነው ይሄንን ትክክል ነው አይደለም ብላችሁ አንድ እርምጃ ወደፊት ሄዳችሁ ታጣሩ? የአሜሪካ መንግስት የሚያገኘው ሳተላይት ሊያሳየው አይችልም? ሌሎች በመሬት ላይ ያሉት ስትከታተሉ አትችሉም? እና እነሄንን እንደ አንድ ኢትዮጵያዊ ትግራዋይ ብናምን ይቻ ሳይሆን አደንድ ኦፍ ዘደይን ሁሉ ከተባለ ካለፈ በኋላ ይሄንን የሚያጠያይቀን ይመስላል። ለዚህ ነው የትግራይ መንግስት ህወሓት ከሃዲ ነው እንደዚህ ነው ሲባል በራሴ መንግስት ላይ ጥያቄ ማቅረብ ሂደት አይደለም ኢትዮጵያን አሳልፎ የሚሰጥ ህዝብ አይደለም እየተደበደበ ያለው። የኤርትራ መንግስት ግን በጠራራ ፀሐይ ትግራይን እየወረረ ነው። ይህንን ይታሰብበት ነገ ጠዋት ይወጣል። አሁን እኔ የምለው የኤርትራ መንግስት ግን ይህንን አስተባብሏል ያውቃሉ አይደለም በግልጽ የኤርትራ መንግስት ታዲያ እኔም ማልሰለስ ነው የዩናይትድ ስቴትስ አንድ ጊዜ አቶ ናም እሰጦታለሁ አቶ እሳቸውም እርሶ መልስ እንዲሰጡ ስለሚፈልጉ እድሉን ሰጦታለሁ አቶ ናምን አዎ መስማት ፈልጋለሁ የኤርትራ መንግስት የሚለውን እናምናለን። እናንተ ይሄንን እናንተ ጋር ደረሰም ካለ እንግዲህ እኛ እንደ ኢትዮጵያውያን ለምንነጋገር ለታሪክ ብቻ ነው ማስቀመጥ የምንችለው ምክንያቱም ነገ ጠዋት አንዳችን ውሸታሞች መሆናችን ይረጋገጣል። አላውቅም ማለት አንድ ጉዳይ እኔ ግን ማቆም ነው ማለት የተማረኩትም አብዛኛው ጦርነት አሁን የሚያገደው ያለ በተለይ በድንበር በኩል የኤርትራ ሰራዊት ይህንን ኢትዮጵያኖች ሊያሳስባቸው ይቻላል። በነገራችን ላይ የአዲስ አበባ መንግስት እንደዚህ ያደረገ ይባላል። የኢትዮጵያኖች እኮ ሌሎች ኢትዮጵያኖች ተጋሩ ብቻ ሳይሆን በሆነ አጋጣሚ ትግራይ ላይ የባንክ ሂሳብ ከፍተው ከነበረ የትም አገሪቱ ጫፊኑ ሂሳባቸው እንዳያንቀሳቀስ እኮ ተከልክሏል በመመሪያ። አቶ ሶሎሞን የትግራይ ሰው ሳትሆን አካውንት ቢኖርህና ሆነ አዲስ አበባ ብትኖር ያቺ አካውንት አገር ሰላም ነው ብለህ ስላልዘጋህ መንቀሳቀስ አንችልም። ከዚህ በላይ በተጋሩ ላይ ሊደርስ አይችልም። ሰዎች ትግራይ ውስጥ የሚደረገው ያለ ጥፋት ሲቪሎችን ሳይነካ ወታደራዊ ነው ይሉናል። አዲስ አበባ የሚኖረው ትግራዋይ ግን ፕሮፋይል እየተደረገ ማንነቱ እየተደረገ የአሜሪካና የአውሮፓ ዜጋ ያላቸው ተጋሩ ሳይቀሩ መውራት የማይችሉበት ደረጃ ነው የተፈለቀው። እዚህ ደረጃ ነው የዘቀጥ ነው። ከመከላከያ ማውጣቱ ተጠርጣሪ ማድረጉ መጠቆሙ የአዲስ አበባ ከንቲባ 2000 ሰዎች ተጠቁመናል መባሉ የደርግ ስርዓትም ካለፈ በኋላ ነው የተነጋገርንበትና ታዲያ ይሄ ለምን አይቆምም? ህወሓቶች ናቸው እነዚህ ወይስ ቅድም አቶ ሰለሞን እንዳሉ እሳቸው የሚደርሱበት በአዲስ አበባ ሆነው ተረሪስት ሲፈጽሙ ተገኝተው ነው ከየመስሪያ ቤቱ የሚባረሩት ያሉ? ለዚህ ነው ቅድም ያልኩ ኢትዮጵያዊነቱን የማይጠያየቀው የትግራይ ህዝብ እየተገፋ ለአንድ ሰው ስልጣን ተብሎ ያልሆነ ደረጃ ላይ ደርሷል። ድርድሩ ይዘውት የመጡት በተደጋጋሚ የሚሉት ሰላም ፍጠሩ፣ ወደ ጦርነት እንዳትሄዱ፣ ልዩነታችሁ ምንድን ነው ይባላሉ። ደግሞ ተደጋግመው የተነገራቸው የፖለቲካ ልዩነቶች አሉ። እኛ የፌዴራል ስርዓቱን እያፈረሰው ነው ብልጽግና ፓርቲ ብለን እናምናለን። አሁን ያለው አካሄድ ኢትዮጵያን የሚበታትን ነው እንጂ የሚያቀራርብ አይደለም። ምርጫ አካሄደናል። ከምርጫ ውጭ ማስከተል አይቻልም። በአዲስ አበባ በኩል ደግሞ አንድ ፓርቲ ነው አንድ ብልጽግና ፓርቲ ቲያትር ይሰራል አራዝም ያለው ይላል። ነገር ግን
አሁን እኛ አዲስ መንግስት ሆነን ከተመረጠ በኋላ ህጋዊ ይያለን ህጋዊ ካልሆነው ከአዲስ አበባ መንግስትም ከመደራደር ውጭ ሌላ አማራጭ የለንም እንዳገር ነው ያለው። አሁን የሁለቱ እንዴት ተቀበላችሁ ማለት ጥያቄ መነሳት የለበት። ስልጣን ላይ የተቆጣጠረ መንግስት አለ አዲስ አበባ በፌደራሉ መንግስት። አንድ ጊዜ እዚቹ መልሰውልኝ ወደ ሌላ ርዕስ ከመሄደው በፊት እንዲመልሱልኝ ፈልጋው የሀገሪቱ የፌደሬሽን ምክር ቤት ህገወጥ ነው እንዳልተደረገ ይቆጠራል ባለው ምርጫ የተመሰረተን የክልል መንግስት ቅቡል ነው ብለው ያምናሉ እርሶ? እንደ አንድ በሳል ተቀሰው ነው የምጠይቀው። በትክክል ራሱ ህገ መንግስት ነው እንጂ የሚገዛን ሰዎች አይደሉም። የሀገሪቱ ፓርላማ ከተሰጠው ስልጣን በላይ ነው የራሱን ስልጣን ያራዘመው። ህጋዊ ያልሆነ አካል ስለ ህጋዊነት ሊያስተር አይችልም። አሁን እኮ መነጋገር ያለን ግን መፍትሄው ግን ምንድነው? ከመጀመሪያው ለተናገር ያለው የፖለቲካና የህገ መንግስት ቀውስ ተፈጥሯል ኢትዮጵያ ውስጥ። መፍትሄው ወርነት ነው ወይስ እነዚህ የተለያየ አካሄድ ያላቸው በተለይ ህጋዊ ፍኝ ተመርጭ ያለው ትግራይ 2.7 ሚሊዮን ህዝብ 5 አመት እንዳስተዳድረው መርጦኛል የሚለው የለም ካለኔ ትዕዛዝ ያረከው ስለሆነ የፌደራል መንግስት እድሜህን ሲያራዝም ያንተ ማራዝም ያለውና ዝም ብለህ ቆይ የሚለው እነዚህ በሙሉ የት ይገናኙ? ሁለቱ ፓርቲዎች ብቻ ሳይሆኑ ቀደማቶና አመን ያሏቸው ጥቂት ሰዎች ናቸው ያሉት አንኳር የሚባሉት ከብልጽግና ፓርቲ ለየት ያለ አመለካከትና አስተሳሰብ ያላቸው ሰዎች በሙሉ አንድ በአንድ ነው እስር ቤት ያስገባቸው። ዘርፎር መፍትሄው ነው እንጂ ማውራት ያለብን አንዱ የሌላውን አቋም ይዞ ወደ ድርድር አይምጣ ይባላል። አሁን የሚነገረን ያለ ምንድነው? አሃ ጠቅላይ ሚኒስትሩን አጥለጠላችሁ እንደፈለጋችሁ ተነገራችሁ ነው እናሳያችኋለን። ይሄ የፋሺዝም ስርዓት ያደለ የፖለቲካ ነጻነት ያለው ክልል ህገ መንግስት ያጎናጸፈው ክልል እየተለማመድኩ ነው ባለ ጊዜ ተሳስተሃል ወደ ድርድር እንምጣ ነው እንጂ የሚባለው ጠይት ጠበንጃ የሚያስነሳ እኔ ማየው በዚህ ነው። አንዱ ሌላውን እጁስ እስኪያስገባ ድረስ እንተላለቃለን ከተባለ ያሳዝናል። እሱ ደግሞ ከኔ ከቪኦኤ እና ካቶና አምን ውጭ ነው። እኛ ስለሱ መነጋገር አንችልም። ጦር ሜዳ ላይ ያሉ ሰዎች ይዋጣላቸዋል። እኛ መነጋገር ያለብን ሁሉም ተደርጓል። አንዱ ሌላውን አላውቅም ብሏል። ሌላው ምርጫ አካሂዳለሁ ብሏል። ዘመቻ ተደርጓል። እንዲሁም በብሔሮች ላይ ታይቶ የማይታወቅ ሁኔታ ተፈጥሯል። ይሄ ነገር እኮ ራሱን መከላከል የሚችል ሰራዊት ያለው ክልል ስለሆነ ነው እንጂ ጦርነቱ የተጀመረው እኮ ትግራይ ውስጥ አይደለም። ለእውነት እንነጋገር ከተባለ እንዴ ኦሮሚያ ውስጥ የተደረገው እናቃለን። ለካውን ትግራይ ላይ እንደተደረገው ፎራውን ትግራይ ውስጥ አንድ ቀን በህይወት ውስጥ ትግራይ ውስጥ አንድ ቀን ባንክ አካውንት ከፍተ ከሆነ ምግብ መግዛት አትችልም የሚል መንግስት ደርግም አላደረገም። አዲስ አበባ ውስጥ የትግራይን ፕሮፋይል እየተዘጋጀ ነው። ቀደምም ብለዋል አቶ ናሚን በሚያሳዝን መልኩ አሉ ይያሉ ናቸው። ይሄ ህብረተሰብ ውስጥ ነው። እነዚህ ሰዎች ቢፈልጉም ትፒኤልኤስን አስረው መስጠታቸው ኢትዮጵያን ናቸው። ቤተሰብ አላቸው፣ ልጆች አሏቸው። ደብረ ዘይት፣ አዲስ አበባ፣ ባህር ዳር አገሬ ነው ብለው ነው የሚኖሩ። በፖለቲካ ነው መታየት ያለበት። አፌ መልቼ የምናገረው ግን መቀሌ ነው የምኖረው። አንድም የሌላ ክልል ሰው ትግራይ ውስጥ አንድ ጉዳት አልደረሰበትም። በጠርነቱ ማዕቀፍ የሚታዩ ነገሮች ይጠራል። መቀሌ ዩኒቨርሲቲ ውስጥ ያሉት ብዙዎቹ አስተማሪዎች ከሌላ ክልል፣ መቀሌ ዩኒቨርሲቲ ተማሪዎች ሁሉም ናቸው በቀደም የተደበደቡት። ፎት ይህንን ፖለቲካ የሚያስኬደው ያለ ቅድም የተባለውን ነው። አንድ ነገር ሲፈጸም ቲፒኤልኤፍ ነው እንደዚህ ያደረገው እየተባለ አሁን ጦርነት ላይ ያለው ነው ቲፒኤልኤፍ። በቀደም ወለጋ ላይ ነገር ሲሆን አሁንም ቲፒኤልኤፎች ናቸው። አንድ ሰውም ስፔር ማድረግ አይችልም። ቲፒኤልኤፍ ራሱን እየተከላከለ ነው። ድሮም አላደረገም፣ አሁንም አላደረገም። አንተ የጠየቅከን እንዴት ወደፊት እንሂድ። አሁን አዲስ አበባውና የመቀሌውን የነገርነው መሰለኝ። እኔ ትግራይ የሚመራው ያለ መንግስት ሁሉም ነገር በፖለቲካ እንድናየው ወደ ድርድር ንቅረብ። ትላንት መቅረብ ነበረብን፣ ከትላንት በስቲያ መቅረብ ነበረብን እና በመሀከላችን ፖለቲካል ዲያሎግ አርገን እንጣ ነገር አይደለም ከተለያየ። ሌላው ያሰብኳትን በመሳሪያ ኃይል የፈለኩትን አካል ተቆጣጥሬ እንደ ልደቱ አያሌውና በቀለ ገርባ እስር ቤት ውስጥ ካልከተትኩ እናንተ ጋር ልደራደርም እያለ ነው። አንድ ነገር ልንገር፣ በመሀል ግን ሌላ ህዝብ አለ፣ ትግራይ ህዝብ አለ። በእነዚህ ሁለቱ ቁጥጥር የለም። የሆነ የኢትዮጵያ መከላከያ ሰራዊት እንደሚለው አይደለም፣ እጃቸውን አፍታችሁ ስጡን እንጂ መቀሌን መርሲ ነው ያለው፣ ምህረት የለንም ነው ያለው። መንግስቱ ኃይለማርያም ሀውዜንን ሲደበድብ ክዷል። ይህንን ጠቅላይ ሚኒስትሩ አላሉም። አሁን ያሉትን ነገር አላልኩም ብለዋል ራሳቸው ብለዋል። በጽሁፍ ትዊተራቸው ላይ ከሌለህን የተልክላለ በእንግሊዝኛ ላኩልኝ።
ይላኩልኝ ግን እኛ ማግኔት አልቻልንም ይሄን ያሉበትን ባንክ በተመሆነ የተራን ልጨርስልህ ነው አውሮፓ ህብረት ቪዲዮውን አይቶ ማረጋጋጫ አስፈልጋለሁ ሲል የሳቸው ቃል አቀባይ በትዊተር ገጻቸው በእንግሊዝኛ ተርጉመው በሶስተኛው ፔጅ ይሄንን ይላል ያላውቅም ካልሆነ አላስተባብሉም አሁን ትላንትም ብለዋል መቀሌ ማርች እናደርጋለን ብለዋል የመከላከያ መቀሌ ውስጥ ያለው ልንገር ሲሚንቶ ፋብሪካ ያጼ ዮሐንስ ሙዚየም አንድ ሆቴል የሰማዕታት ሐውልት ቲፒኤልኤፎች እዛ ስለሚሸሸጉ እነዚህን ታርጌት ይደረጉ ይችላሉ ብለዋል ኢትዮጵያኖች መዋቅ አለባቸው ቲፒኤልኤፎች ያጼ ዮሐንስ ቤተ መንግስት ሙዚየም ውስጥ አይሸሸጉም ምናልባትም የነሱ የሚተኩሱት ኮንተብሎ ይሁን በስተት ከተመጣ ራሳቸውን ያዘጋጁ ናቸው ካሁን በፊት ላጠፉት ጥፋት አሁንም ሌላ ያለም ህዝብ ኡኡ ስለአለ ስለጮኸ 500 ሚሊዮን ህዝብ እንዴት አጠቃላችሁ ስለአለ እዛ ሊሸሸጉ ይችላሉ መቀሌ የሚያውቁ ሰው ካለ ሲሚንቶ ፋብሪካ ውስጥ ምን ብለ ነው የምትደረው አንዱን አቃጥለውታል አልመዳም የሚባል ቴክስታይል ካምፓኒ 16000 ህዝብ የሚያስተዳድር በተራራ ፀሐይ በአይሮፕላን ገባ ምንም ግንኙነት የለውም ከቲፒኤልኤፍ ጋር ፋብሪካ ውስጥ ሆኖ አይደለም ሶሻል ፎርስ የሚዋጋው አሁን ደግሞ ያሉን መሰረተ ልማቶች እና ሀብቶች ለ27 አመት የተሰራበት ንብረታቸው እንንቀላቸው ሲባል የነበረ አብይ በአይሮፕላን ይያጋየው ይሄንን ነገ ጧት ሚዲያ ሲገባ እናሳያለን ለምንድን ነው ያጤ ዮሐንስ ሙዚየም ሊመታች ቅርስ እኮ ነው የኢትዮጵያኖች ቅርስ ነው ለምን ሲታሰባል እኔ የኢትዮጵያ መከላከያ ኮማንደር ቢሆን የፈለገው ሰው ይደበቅ እዛ ማርሽ አርገው ያዙት እንጂ እንዴት እሱ ሊመታ ይችላል ብለው ይናገራሉ ይሄንን ኢትዮጵያ ውስጥ እየተፈጸመ ያለ ጉድ ነው ለነገ ጉድ ያዘጋጁ የህወሓት ሰራዊት ህዝብን እንደ ሰባዊ ጋሻ ተጠቅሞ መቀሌን ያስጨርሳል ለፎር እሱ ነው እጅ መስጠት ያለበት ይሉናል ህዝብን እንዳይጨርሱ መጠንቀቅ ያለባቸው እነሱ ናቸው መንግስት ከሆነ ኃላፊነት አለባቸው የትግራይ ህዝብ የህወሓት ህዝብ ብቻ አይደለም የኢትዮጵያ መንግስትም ነው እና ይሄንን ከአዲስ አበባ የሚወጣው በጣም አሳሳሪና ፍሪ የሆነ ሁኔታ ለማስቆም ድርድር ውስጥ መከባት አለ ይህንን ግን ሊነጋገሩ አይፈልጉም ኢትዮጵያውያን ህወሓት በአሁኑ ሰዓት ካለው ከተደናገረው ለምን እንደዚህ ይላችሁ ከሆነ እኔም ከእናንተ ጋር ወንጀል መሆን አልነበረበትም ይላል እቺን እንኳን ደታ ትባል የዓለም ህብረተሰብ ግን ጮሆበታል ዩሮፒያን ዩኒየን ትላንት መግለጫ አውጥቷል እዚህ እንደዚህ አይባልም ከለጨራል ብታደርገው እንኳን ካደረከው በኋላ ኮላተራል ዳሜጅ ነው ተጠንቅቀን ነበር ይባላል እንጂ ህዝብን ህወሓት ማከላችሁ ስላሉ ግማሽ ሚሊዮን ህዝብን ከላይ ወደታች በመድፍና በእንትን ይደበድባቸዋል አይባልም ህዝብ ለማጥፋት ካልታሰበ በስተቀር ይቅርታ አድርግልኝ አቶ ሰለሞን ይበቃኛል ይችላል ወደ ማጠቃለሉ እንሄዳለን አቶ ናምን ወደ እርሶ ዞራለሁኝ እስቲ አሁን እሺ በጣም ባጭሩ አራት ነጥቦች አንደኛ አሁን አምባሳደሩ ፍሳ የሄዱበት ርቀት ሐሰትና ማዛባት ነገሮችን አጣሙ ማቅረብ በጣም የሚያሳዝን ነው ቢቢሲ ጠቅላይ ሚኒስትሩን ያላሉትን ነው ብሎ ከዘገበ ካወጣ በኋላ እኮ ራሱ አውርዶታል ይሄ አሁን እሳቸው ያሉትን ነገር ቢቢሲ ሬፒቴብል የሆነ ዓለም አቀፍ ተቋም ዓለም አቀፍ ሚዲያ ራሱ ያልሆነ ነገር አውጥቶ ሚስኮት አድርጎ ያንን እኮ አውርዶታል ናው እሳቸው የሚከራከሩት ተደርጓል ብሏል ብሎ በሬፒቴድሊ እኔ የሰማው እናንተ ማምሾ አዳምጣቸው ጠቅላይ ሚኒስትሩም የተለያዩ ከፍተኛ ባለስልጣኖች አቶ ሬድዋን ሁሴንም ይመስለኛል እንዲሁም ቺፍ ኦፍ ስታፉ በተቻለ መጠን ሲቪሊያኖችን ሲቪል ማህበረሰቡ ሰላማዊ ዜጎች እንዳይጎዱ አስፈላጊውን ጥንቃቄ ብሏል አንተም ቅድም ስትለው ነበር አየር ኃይሉን በሚመለከት አንስተዋል ናው ይሄ አው ከትናንት በስቲያ ባወጡት መልእክት ላይም ጠቅላይ ሚኒስትሩ በዚህ ላይ አበክረው ጥንቃቄ ትግስትና ብልህነት የሚያስፈልገው ምዕራፍ ላይ ነው ያለነው ሲሉ አንብቤያለሁኝ እኔ ጻፉት ነው አብሶሉትሊ ያ ነው ፋክቱ አሁን ግን የቀረበው ሰምተዋል እኔ አልደግመውም እና የሚያሳዝን ነው ምልበት ሌላው ሶስት ዋናውና ባጭሩ ያው ሶት ባለፈው 2 አመት በዚህ በፌደራል መንግስትና ኢትዮጵያ ሲያረግ የነበረው እሳቸው በትችት በመልክ ያቀረቡትን 1% 5% ልስተው ያደረገ በእነሱ ዘመን እነሱ የበላይ ሁሉን ነገር በተቆጣጠሩበት 27 አመት ያደረገ የክልል መንግስትም ሆነ የተቃዋሚ ድርጅት በዚህ ደረጃ የተገዳደረ ቢኖር ይደመሰሳል ወይስ ርቤት ይገባል ዳስ ወጣት ለነሱ የተሰጣቸው ቅድም ያልኩት ነገር ወርቃማ ፓራሹት መጠቀም አቅቷቸው ከሪያሊቲ ጋር መታረቅ አቅቷቸው ለውጡ ጋር አብሮ መሄድ አቅቷቸው ችግር እንኳን ቢኖርም ብዙ ተቃዋሚ ድርጅቶች እንደሚያረጉት ያለውን ችግር በጣም በሰከነ
ኃላፊነት በተሞላበት ሀገሪቱን ሰላምና የህዝቡን ደህንነት በማናጋ መልኩ ይሄ ችግር አለ ሲሉ ነበር ብዙዎቹ ገሌ ገሌ ማለት አያስፈልግ በዛ ማረክ ሲችሉ ከዛ ባለፈ ሲዘጋጁ ሲደራጁ በየአካባቢው ግጭት ሲቀሰቀሱ ነው የነበሩት ገፍቶ ገፍቶ እዚህ ደረጃ ደረሰው ስለዚህ ይሄንን ተራ ትችት ወይ የፖሊሲ ልዩነት ወይ አንድ ተቃዋሚ ድርጅት በመንግስት ላይ የሚያደርገው ትችት እንደዛ አስመስሎ ማቅረብ አይቻልም በሊጀረንት የሆነ ሁሉንም ህገ መንግስት እነሱ ያረቀቁትን ራሳቸው የዘወሩትን ህገ መንግስት በእነሱ ዘመን በዛ ደረጃ አሁን እነሱ እንዳደረጉት የሚያረግ ድርጅት ሆነ የአንድ አካባቢ አንድ ክልል መንግስት ሊታሰብ አይችልም ምን እንደተደረጉና ባተክሾ በትናንሽ ነገሮች አይተናል እና የቤኒሻንጉሉ ፕሬዝዳንት የነበረው እስር ቤት ዘጥ ያወረዱት አይተናል ጋምቤላ ውስጥ የተደረገውን አይተናል ኦጋዴን ውስጥ የተደረገውን አይተናል አማራ ክልል ውስጥ እንደዚሁ አይተናል በሚታሰብ አይደለም ህወሓት ግን እኔ የፈጠርኳቸው ድርጅቶች የኔ ተላላኪዎች እንዴት በሚል እልህና ብሶት የመጣ እኛ ያልገዛናት ኢትዮጵያ ትበታተን ተራታቸው በቃላቸው እንደ ሶማሌላንድ ሀገረ መንግስት የትግራይን መሰረታለን ብለዋል እኛ አይደለንም አብይ አህመድ አይደለም ሌሎች አይደሉም ራሱ ጌታቸው ረዳ የነሱ መሪዎች ከዛም አልፎ አሁን ስለ ኤርትራ ይነሳ እኔ እስከማቀው በእውነት ነው ሰለሞን ኤርትራኖቹ ጋር በጣም ተዋወቃለሁ ከፍተኛ ኃላፊዎች ጋርም ግንኙነት አለኝ እኔ እስከማቀው የኤርትራ ሰራዊት ትግራይ ውስጥ አለ ብዬ አላም አላቅ ማላቀውን አውቃለሁ ብዬ ልላቸው ባውቅ ኖሮ ደግሞ አሁን አላቅ ለተጠየቁ ጥያቄ ይሄ ነው ሌላው ነጥብ ትግራይ እየተጠቃ ነው በማንነቱ ይሄ ሁሉ ክህደት በጣም ያሳስባል በፌደራል መንግስት ውስጥ ቁልፍ በሆኑ ቦታዎች ላይ ዛሬ የብልጽግና ፓርቲ የትግራይ ሰዎች አሉ በየቦታው የትግራይ ሰዎች አሉ የትግራይ ልጆች አሉ በሐላፊነት በኢትዮጵያነት ይሄ መጣውን ነገር ለመከላከል የደከሙ ያሉ በዛው መጠን ደግሞ በደርግ ጊዜ እንዳረጉት በኋላ እንደታየው አሸናፊ ተገቡ በኋላ አስርገው ያስገቧቸው አሁን በመከላከያ ውስጥ ሰሜን እዝ ላይ የተደረገውን ክህደትና ጥቃት የተባበሩ ኮሙኒኬሽን ይቋረጥ ያደረጉ ሰዎች ታስረዋል በደህንነት ውስጥ የዛሬ አመት ተኩል እኮ ነው የማውቀው አለ እኔ ይህንን ከመንግስት አይደለም ያገኘሁት ከመንግስት በገባን ጊዜ የተመደቡ ጠባቂዎች ነበሩ ገሌ ገሌ ማለት አልፈልግም አግባብም አይደለም የብሔራዊ ደህንነትና መረጃ ውስጥ የሚሰሩ የቲፒኤልኤፍ አባላት መረጃ ለመቀሌ ሲያቀርቡ ተይዘው አልታሰሩም ፍርድ ቤት አልቀረቡም ተስራ ነው ያባሏቸው አሁን የተጀመራል አዲስ አበባ ውስጥ ኤርባን ጎሬላ ለማደራጀት መሰራ ሲያከማቹ ሲመለምሉ ሰዎች ትግራይ ሄደው እየሰለጠኑ ሲመጡ ሴኩሪቲ የደህንነት የግል እንትኖች ሲቀጠሩ እንደነበረ ምናቀው አይደል የዛራነት እናቃለን ይሄን ምናገኘው ከመንግስትም አይደል የራሳችን ብዙ ኮኔክሽን አለን በትግሉ ጊዜ የነበሩ ከነኛም የተለያዩ ፍንጮች አገኘነው ሶ ህወሓት እዚህ ደረጃ ለመድረስ አሁን የተጀመረ አይደለም አሁን መንግስት እያደረገ ያለው የትግራይ ህዝብ ወይ የትግራይ ልጆች ነጥሎ ለመምታት አይደለም የህወሓት የብሔር ድርጅት ነው የዘር ድርጅት ነው አባሎቹ በየቦታው አሉ ለአባሎቹ የተሰጠ ተልኮ አለ አፍራሽ ተልኮ ያንን ተባባሪ ሆኖ የሚሰሩ ሰዎች ቀደም እንዳልኩ ዛሬ አይደለም ከአመት ከሁለት አመት ጀምሮ ሲዘጋጁ እንደነበር ብዙ ፍንጮች አሉ ብዙ መረጃዎች እነኛ ሰዎች ናቸው አሁን እየተያዙ የህዋትን ተልኮ የሚያስፈጽሙ የትግራይ ተወላጅ ይሄ ማለት የትግራይ ህዝብ ላይ የትግራይ እንዳልኩ ነው እኮ አንተ እኮ እውነታ እናንተ ቢዮኤ የምታገኙ ነው ፌደራል መንግስት ውስጥ ያሉ የትግራይ ተወላጆች የት ናቸው ምን እየሆነ ነው የሚለውን እኮ ትማረግ ነው ልካውን የቀረበው አምባሳደሩ ያቀረበው ግን በሙሉ ትግራይ እንደ ትግራይ እንደ አንድ ብሔር ወይ እንደ አንድ ህዝብ እየተጠቃ እንደሆነ ለማስመሰል የሄዱበት ርቀት በጣም የሚያሳስብ ህወሓት ድርጅት ነው ብዙ ብራንች አለው በመላ ኢትዮጵያ ከዚህ ጋራ ማምን እያደረገ ነው የሚለውን መንግስት የዜጎቹን የአካባቢውን የሀገሪቱን ደህንነትና ሰላም ለመጠበቅ አባሎቹን የመፈተሽና ማምን እያደረገ ነው በዚህ ሴራ በዚህ ሀገር የመበተን ሴራ በዚህ ክደት የተባበሩትን ኢንቨስቲጌት ማድረግ መመርመር የመንግስታዊ ኃላፊነት ከዛ ውጭ ሊሆናችን ሶ ባጭሩ ይሄ ነው በጣም አመሰግናለሁኝ ቀደም ሲል እንዳነሳ ነው ዋናው ሐሳብ የሁሉም ሰው ጭንቀት የሁሉም ሰው የመጨረሻ ህልም አሁን የዚህ ቀደም ሲል እንደገለጽ ነው ልብ የሚሰብር በወንድማማቾች መካከል የሚካሄድ ጦርነት ፈጥኖ የሚቆምበትን ሁኔታ ማሰብ ነው የሲቪሎች ደህንነት መጠበቁን ማሰብ ነው ሰብአዊ እርዳታ ለሚያስፈልጋቸው የሚደርስበትን ሁኔታ በወቅቱ ማሰብ ነው አገሪቱ ወደ ሰላሟ ወደ መረጋጋት ወደ ስራ ወደ ልማት የምትመለስበትን ሁኔታ ማሰብ ነው የሁሉም ሰው ጭንቀት ይመስለኛል አሁን በግራም በቀኝም በኩል ያለው
ለማንኛውም በዚሁ ንግግራችን እንቀጥላለን እናንተም በርግጥ ጠንከር ያሉ ቃላትን ጠንከር ያሉ መረጃዎችን ብታነሱ ማጠቃለያ ማድረግ ፈለጉ እሺ እሺ አምባሳደር አጠራር ያርኩልኝ አንደኛ ይሄንን እድል ስለሰጣችሁን እንደገና መስክን ፈልጋለሁ ተስፋ አደርጋለሁ የየራሳችን አንደበት ኃላፊነት እንወስዳለን በእኛ ውይይት ከኢትዮጵያውነት ባህሪ የወጣ ነገር አድርገን ከሆነ ወዲሁ ቅርታ ጠይቃለሁ በግሌ እሱ ዓላማ አይደለም ግን በሌላ በኩል ደግሞ ማንንም አድማጭ ሊገባው ይችላል በሀገራችን ውስጥ ባለው ሁኔታ ስሜታዊ ባንሆን ይገርምኛል ከዚህ አንፃር ቢታይተው ነው ሁለተኛ ሁላችንም በተለመደው ይዘነው የመጣንን ለመደጋገም ነው የሞከርነው ተስፋ ያረኩት የነበረ ግን ምንድን ነው እዚህ ደርሰናል ከዚህ በኋላ ግን እንዴት እንሄዳለን የሚለው ነው አሁንም በኔ እይታ ቀድም ያስቀመጥኩት ጦርነት አለ ጦርነቱ አዲስ አበባው መንግስት መከላከያ የአማራ ክልል ልዩ ኃይል ከዚህ ውጭ የሆነ ደግሞ ራሳቸውን የተለያየ ስም የሚሰጡ አማራ ክልል ያሉ ሽፍቶች ፋኖ ሌላ ባንድ በኩል በሌላ በኩል የትግራይ ክልል መንግስትና የትግራይ ህዝብ ተጠቅተናል መብታችን ስላረጋገጠን ምርጫ ስላደረገን ጦርነት ተከፍቶብናል ከዛ ይባስ ብሎ ደግሞ የኤርትራ መንግስትም ከአዲስ አበባ ጋር ሆኖ ወጥቷል የሚል እውነታው ይሄ ነው የፈለክ ልትቀባባው ትችላለህ የፈለከውን ፓብሊክ ምንድነው ማሽከርከር ስፒን ማድረግ ማለት ይችላል መሬት ላይ ያለው ግን እዚህ ላይ ደርሰናል የአዲስ አበባውም ቀደም አስቀምጦታል ይህንን ቡድን ካላንበረከክን ህገወጥ ነው ሽብርተኛ ነው ብለን መቀመቅ ካላደረስ ነው አንመለስም ብሏል እንግዲህ በእነዚህ ሁለት ላይ የሚደረገው የሚመጣ ዘላቂ መፍትሄ የለም ይችን ሀገር ወደ ባሰ ይከታታል ነው የኢትዮጵያ ኃይል ያሸንፋል የአዲስ አበባው ኃይል ያሸንፋል አይደለም እዚህ የምንነጋገረው ያለው እሱ ጊዜ ይለየዋል ቅድም ያልኳቸው አሰላልፎች አሉ ነገር ግን ክፋቱ እየጨመረ ነው የሚያልቀው ያለው ወታደር ብቻ አይደለም በኢትዮጵያ በኩልም በትግራይ በኩል ያለው ብቻ ሳይሆን ሰላማዊ ሰዎች እያለቁ ናቸው እየተጎዱ ናቸው የፈለገው አይነት ቢሆን ጦርነቱ አሁን ቆሞ ወደ ትሪክተር እንቀባለን ይሄ የማያወላዳ አቋም ሌላው ለጨዋታው እንተው ይሄ ስም መጥፋፋቱ ተጠያቂው እንደዚህ ነው የሚለው እዚህ ደርሰናል ይሄንን መልእክት ነው ማስተላለፍ የምፈልገው በነገራችን ላይ በጦርነት ህግጋት ውስጥ የሚያሸንፈው የመሳሪያ ብዛት የሰው ብዛት አይደለም ሐቅ ነው ያዘነው ሐቂ ደግሞ የአዲስ አበባ መንግስትና አቶ ነአምን በሞኖፖሊ ያዙት ምንም ይሁን እውነቱ ይሄ ነው እውነቱ ነው ሐቁ ይሄ ነው ከተባለ ሐቅ ህዝብ ላይ ያለው ነው ማለት ያለብን ሁላችንም ለዚህ የየራሳችን ነው ሐቅ አለ በአሁኑ ሰዓት ግን ደግሜ ማስመር የምፈልገው የትግራይ መንግስት ላይ የተቃጣው ጦርነት የትግራይ ህዝብ ላይ ወሰን የለው ግፍ እየተፈጸመ ነው ከአንገት በላይ ምን ይደረጋል እንጠነቀቃለን አይደል የማይቻልበት ደረጃ ላይ ደርሰናል እንደዚህ ከሆነ ወደ ድርድር እንቅባ ድርድሩ በጦርነት የማይመጡ የታሰቡ ነገሮችንም ሊያመጣ ይችላል አናቀው እውነትም በጣት የሚቆጠሩ ሰዎች ናቸው እና የትግራይ ህዝብ አይለቅም ከተባለ የማዕከላዊ መንግስት ድርድር የሚፈራበት ምክንያት ምንም አይቀበኝም ነገር ግን አሁን እየተደረገ ያለው ግን የትግራይን ህዝብ አንገት የሚያስደፋ ነው የዚህ ሁሉ ግዜ መጥፎም ይሁን ጥሩ ከኢትዮጵያውያን ጋር ሆኖ የሰራውን በገዛ ሀገሩ በገራሱ መንግስትና በሌላው መንግስት እየተደፈደገ ነው ይሄንን ኢትዮጵያኖች ሰከን ብለን ማየት ያለብን ይመስለኛል መጀመሪያ ላይ ነግሬያለሁ እኔ በኔ እድሜና በዚህ ግዜ ስለ ጦርነትና ስለ ህዝብ መጥፋት ማውራት ያለምኩትም ነገር አይደለም ግን እጃችን ላይ ያለ ይሄ ነው ጮሆናል ወርታ አመት ሙሉ በትግራይ ብቻ ሳይሆን እኔ ስሳተፍበት የነበረ ዩኒቨርሲቲ መድረክ ኦሮሚያ ውስጥ ይተሆን የነበረው ማንንም ይሁን ሰዎች እያለቁ ናቸው የተገዳደልን ነው ጦሱ ኋላ መጥቶ ሁላችንም ይተርፋል ስንል አሁን ትግራይ የተለየ ነገር አልተደረገም ኃይሉ ብቻ ነው የበረታው እጅ አልሰጥም ስላለ ነው ጦርነቱ እንዲያለው እንጂ ይሄ ነገር ተፈጽሟል የት ኢንተርኔቱ ተዘግቶ በአይሮፕላን ተደብድቧል ኢትዮጵያውያኖች ወለጋ ውስጥ እኔ የምለው ነገር አይደለም ዓለም አቀፍ ሚዲያ የዘገበው ነው አንድ ሰጥ ለጣርጉ ሊገዛ ያፈለገ ሰው ይያለ እሱ ደግሞ አይሰካለት የፈለገው አይነት ይወታደር ብቻ ይሆን ይችላል አይሰካም መጨረሻ ላይ የሚመጣው የፖለቲካ መጥየ ነው አመሰግናለሁ አቶ ናምን አጠራ አድርገው እርሶም ድልስቶት ለማለት አዎ ግልጽ መሆን ያለበት አሁን ኤርትራ የሚለው ነገር በጣም ተደጋጋመ እኛ ምንረሳ አይደለንም ታሪክ ብዙ እናውቃለን ሀዋቶች የደርግ መንግስት ለማስወገድ የሄዱበት ርቀት ሲያድበሬ ግብጽ ከአረቦች ከሊቢያ ጋር ሆነው ነው ከራሱ ከሻቢያም ጋር ሆነው ነው ኢትዮጵያ መንግስት የወጉት ማዕከላዊ መንግስቱን ስለዚህ አሁን ኤርትራ የሚለው ነገር አንደኛ
ይሄንን ግጭት ሪጂናላይዝ ኢንተርናሽናል ለማድረግና ቻናው እንዲበዛ ለማድረግ ነው። ፋክትና ሀቅ ጋር የተገናኘ ስለሆነ ምንም እናቀው መረጃ ነው ምን ይልኝ ሶስቱ ላሰምረበት ወዳለው ወደ ኋላ ይሄድ ማን ካደ ማን የታሪክ እንትን የሚለው ነገር ለታሪክ እንቶ እናሉም ነሱ ብዙ ለማውጋት ብለው የማከለ መንግስቱን ብዙ ክህደትና ኢትዮጵያ ታሪካዊ ጠላቶች ጋር ኢትዮጵያን ኮረሩ ከነዚህ አድበሬ ጋር በሶማሌ ፓስፖርት እንደመለዘይ ነው ሲመላለሱ እንደነበር ሁሉ እናቃለን ብዙ ምንናቀው አሁን ግዜው ስለማይበቃ ሌላው ማጠቃለያ መፈልገው ኢትዮጵያ ማስተላለፍ መፈልገው የጎቻችን የትግራይ ተወላጆች በየአካባቢው ያሉት ፕሮቴክት ማድረግ ያለብን ሁሉም ዜጋ ኃላፊነት አለበት መንግስት ብቻ አይደለም። ነገር ግን የህወሓት አባል ይሆን ኢትዮጵያን ለማሸበር የተዘጋጁ የተደራጁ ኃይሎች ደግሞ እንዳሉ ብዙ ናቸው። ይሄንን በስርዓት በመንግስት ኃላፊነት በየአካባቢው ያለው ኮሚኒቲውም ጭምር ኃላፊነት አለበት። ንጹህ የትግራይ ወንድሞቻችን ዞቻችን እንዳይጎዱ ፕሮቴክት ማድረግ የፌደራል መንግስቱም ቃል በገባው መሰረት ሰላማዊ ዜጎቻችን በትግራይ እንዲገኙ ህዝባችን እንዳይጎዳ አስፈላጊውን መከላከያ ሰራዊቱን አስፈላጊውን ማክሲመም ፖሲብል የመጨረሻውን ደረጃ ጥንቃቄ እንዲያደርጉ በዚህ አጋጣሚ ለማሳሰብ ፈልጋለሁ። በተረፈ ኢትዮጵያ በሙሉ መረዳት ያለበት ይሄ ፌደራል መንግስቱ ተገዶ የገባበት ሁኔታ ነው ያለው። ይሄን በግልጽ ቀደም ስለተከሱት አልደግመው እና ኢትዮጵያ በሙሉ ከመንግስት ጋር እንዲሰለፍ በዚህ ጉዳይ ላይ ጥሪ ለማቅረብ ነው ፈልጎት። በጣም አመሰግናለሁኝ ሁለታችሁም። በርግጥ አንዳንድ ጠንከር ያሉ መረጃዎችም ጠንከር ያሉ ቃላትም ተነስተው የነበረ ቢሆንም አምባሳደር ጥሩ አርገው ቀደም ተናግረውታል። መለመድ ያለበት ነገር ነው እምነቶችን ገፋ ያደረጉ መናገር ወይም አንዳንድ እምነቶችን ቢያንስ ገፋ ያደረጉ መናገርና ወደ መፍትሄ የሚወስደንም እሱ ነው። ምናልባት ዛሬ ያደረግናቸው ንግግሮች የመጨረሻ መፍትሄ የሚሰጡ ባይሆኑም እንዲህ አይነት ንግግሮች ግን እየዘለቁ መሄዳቸው መፍትሄ አመላካቸው ሆነ ሁኔታን ይፈጥራሉ ብዬ አምናለሁኝ። ማንም ሰው እንዲህ ብሎ የሚያምን ይመስለኛል። የአሜሪካ ድምፅን በተመለከተ ከተመሰረተበት ጊዜ ጀምሮ ይዞ የሚንቀሳቀሰው ዓላማ አለ። በጦርነት ውስጥ የተመሰረተ ተቋም ነው። የምትሰሙት ዜና በጎ ሊሆን ይችላል፣ ክፉም ሊሆን ይችላል። ወይም መስማት የምትፈልጉት ሊሆን ይችላል፣ መስማት የማትፈልጉት ሊሆን ይችላል። እኛ ግን እውነቱን እንነግራችኋለን የሚል ነው። በዚህ ጥረታችን እንቀጥላለን። እኛም ስለ ጨዋነታችሁ ስላደረጋችሁት የሰለጠነ ንግግር እና ውይይት ሁለታችሁንም በአድማጮቼ ስም እጅግ በጣም አድርጌ አመሰግናለሁኝ። በሌሎች ርዕሶች ከሌሎች እንግዶች ጋር ደግሞ ይዣችሁ መለሳለሁኝ በሌላ መድረክ። እግዜር ይስጥልኝ። በጣም አመሰግናለሁ አቶ ሰለሞን ለተሰጠኝ እድል። አምባሳደር ፍሳም ኢትዮጵያዊ ወንድሜ ነው። በአቋምም በፋክቶችም ብንለያይም እንደ ወንድም ነው ማየው እንደ ጠላት ሳይሆን። አመሰግናለሁ ይሄ መድረክ ስለሰጠኝ። እኔ በጣም አመሰግናለሁ አቶ ሰለሞን። መልካም ቀን ይሁንላችሁ። እግዚአብሔር ይስጥልኝ። ደህና አምሹ ሁለታችሁም።